ينار انه يسال بسم اب وولد ومنفس قدوس احدو املاك امين بكريستوس كريستيان بولد ولود بمنفس قدوس منفسان يتبالاچيو يكريستوس بيتسابوچ يناتاچين يقدست دنگل مريم ياسرات بكرات يقالكيدان ليجوچ يصادقان يسمايتات وداجوچ بوددن بافقرن اسكموت بفلگن بلول اغزابير فصوم بهونو بمدانيتاچين بيسوس كريستوس سلامتا سلام للاچو ودالو اندمن والاچو اندمن لذي ساعات ادرساچو امين سايگبان يگباچو حلبلو حاطيتنيا بدلنيا هنن سالن لذي ساعات لادرسن ياباتوچاچين املاك يلول اغزابير سمو يتمسگنيون እሱን ጠርተን እናቱን አንተውምና ንጽሕተ ንጹሃን ቅድስተ ቅዱሳን እናታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁን አሜን ያላሰት እንኳን ለቅዱስ ዮሐንስ ወልደ ነጎድጓድና ለጻድቁ አባታችን መልከ ጼዴቅ መታሰቢያ ክብረ በዓል በሰላም በጤና ደረሰን አደረሳችሁ እንደዚሁም በስንክሳሩ ላይ تذكروا لميولو قدسان سمايتات دناغل منكوسان متاسبيا كبره بايل بسلامنا بتينا ادرسن ادرساچو ودنا يتودداچو يقدسان ذكر تكاتاتايوچ وين بيتسابوچ ولاچونن بدغامي بمغبياو لاي فصوم بهونو بجيتاچين بمدانتاچين بيسوس كريستوس سلامتا ሰላም እንዳልኳችሁ ደግሜ አሁንም ሰላም ልላችሁ ወዳለሁ ይሄንን ገል ድርሳናት ስንክሳር የምትሰሙ የቅዱሳን ዝክር ተከታታዮች በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆዋ በማዘጋጀት ይሄንን የዕለቱን ወይም የወሩን የዓመቱን ክብረ በዓል ያላችሁን ቅዱሳን ገድላቸውን ድርሳናቸውን አምናችሁ ተማጽናችሁ ጸልያችሁ ተሰላችሁ ብትጠጡት ከያዛችሁ ደግሞ ትፈወሳላችሁ ብትጠመቁት ከያዛችሁ ከተጠናወታችሁ አጋንንት በቅዱሳን ቃል ኪዳን ትፈታላችሁ ጌታ በወንጌል ከመረጥኳቸው ጋር ቃል ኪዳን አደረኩላችሁ ይለናልና እኛም ደግሞ እግዚአብሔር ከመረጣቸው ከወደዳቸው ቃል ኪዳን ከገባላቸው ስምህ ለጠራ በስምህ ለተማጸነ እኔ ያደርግለታለሁ ብሎ እግዚአብሔር ቃል ኪዳን ገብቶላቸዋልና እኔና እናንተ ተማጽነን ለምነን ብንጠጣው ቤታችንን ብንረጭ ብንጠመቀው ጌታ ይፈውሰናልና እግዚአብሔር በቅዱሳኑ ላይ አድሮ ታላላቅ ታምራትን ያደርግልናልና ይሄንን እንድታረጉላችሁንም ጠይቃለሁ በማድረጋችሁም በእውነት እግዚአብሔር ብዙ ታምራት አድርጎላችሁ ለመመስከር አብቅቷችኋል ብዙዎቻችሁም መመስከር ፈልጋችሁ ጊዜም ያጣችኋላችሁ የፈራችሁም አላችሁ እንግዲህ እግዚአብሔር ይመስገን በእያላችሁበት ሰላም እግዚአብሔር ይብዛላችሁ ከምንም በላይ ደግሞ ይሄንን ጸበል ቤታችሁን እርጩ የሥራ ቦታችሁን መኪናችሁን በተለይ ደግሞ ከምንመገበው ምግብ ላይ በዛ መልኩ በጸበሉን በጠብ በማድረግ ማብሰል ይኖርብናል እንግዲህ እግዚአብሔር በወደደን በፈቀረን መጣን ደግሞ የተደረገልን ነገር እየመሰከራችሁ ነው እግዚአብሔር ይክበር ይመስገን ያልመሰከራችሁ ደግሞ ለመመስከር ፈርታችሁ ወይ ግራ ገብቷችሁ የቆማችሁትን ሁሉ እግዚአብሔር አንቅቶ እንድትመሰክሩ ያርጋችሁ ነው የምለው እንግዲህ ምስክርነታችሁን ለመላክ ለምትፈልጉ ሰዎች በስልክ ቁጥሬ 0041779774632 ብላችሁ በዋትስአፕ ቁጥሬ ብትልኩልኝ እኔ መልእክታችሁን ሁሌም ማድረሳለሁ በዚያ አጋጣሚ
ብዙ መልእክት ልካችሁልኛል ብዙዎቹ አንድ ደቂቃ አንዳንድ ጊዜ ምን ለማውራት እንደፈለጋችሁ ማላውቅም ብዙ ተደርድሯልና ካሁን አዲሳችሁ በአዲስ መልኩ በደንብ ብትልኩልኝ ደሞ አሁን ተምራችኋል በዛ መልኩ የበለጠ ለተመልካች አድማጭ ምን ያወራችሁ እንደሆነ ይገባችኋል በመጀመሪያው ደረጃ እውነት ለመናገር እንግዲህ ራሳችሁን ይሄን መልእክት ስትልኩ ማለት ያለባችሁን ነገር መርሳት የለባችሁም በመጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብላችሁ መጀመር ከዛም ደግሞ እኔ ስሜ ገሊት እንደዚህ የክርስትና ስሜ እንደዚህ ይባላል የምኖረው እዚ እንደዚህ ቦታ ነው የቅዱሳንን ዝክር መከታተል ከጀመርኩ ይሄን ያክል ግን እንደዚህ ሆኖኛል እግዚአብሔር ይመስገንና በእንዲ በሚባል ቅዱስ ደግሞ በፈጠረኝ በአምላኬ በዚ ይሄንና የተደረገልኝ ይሄ ነው ብላችሁ ከስር መነሻውን እስከ ፍጻሜ መዳረሻው ሁሉንም ሙሉ የሆነ ሐሳብ አድርጋችሁ እንድትልኩልኝ በእውነት በተተና ለማስተዋወስ ወዳለው ስለዚህ እንግዲህ በቀጣይ የሚያቀርቡልን እንሰማለን ማለት ነው ከዛው በመቀጠል ለማስተዋወስ ያክል የቤት ስራ ሰጥቻችኋለሁ ስግደት ብዙዎች ጀምራችሁ አንዳንድ ለውጦች አንዳንድ የማታውቁት አንዳንድ የሆነ ምልክቶችን ማየት ጀምራችኋል ልክ እንደ ጸበሉ ማለት ነው ጸበሉን ድርሳኑን ገርሉን ወንጌሉን ተነቦላችሁ ከዛ በኋላ እንዳያችሁት ሚስጥራት ነገር እየተገለጸላችሁ ነው በስግደትና ስግደቱን በደንብ ቀጥሉ እንግዲህ ስግደቱን ጠንክራችሁ መስገድ አለባችሁ እንዴት ብለን እንስገድ የሚለውን ደግሞ በሌላኛው ክፍል በደንብ ባርግ ያስራደሉ እስከዛው ባወቃችሁት በገባችሁ መጠን መስገድ እንዳለባችሁ መክራለሁ ዛሬ እንግዲህ ወንጌላዊ ዮሐንስ እና ጻድቁ አባታችን መልከ ጼዴቅ ነው የነሱን አቀርባለሁ ከገድሉ ውጪ ግን የቅዱስ ዮሐንስ ወልደ ነጎድጓድን በ ወንጌሉ ላይ ያለውን ዛሬ ትንሽ አነብላችኋለሁ ማለት ነው ይህ ጸሎት በጣም ጥሩ ጸሎት ነው የጸሎት ትንሽ የለውም የጸሎት እንግዲህ ቀላል የለውም ነገር ግን ደግሞ ይሄኛው ወንጌል እግዚአብሔር እጅግ የሚወደው ፍቅሩ እግዚ የሚባለው ዮሐንስ ወልደ ነጎድጓድ ነውና ክርስቶስን እስከ መጨረሻው ድረስ የተከተለ በተለይ ደግሞ ይህ ወንጌላዊ እናታችን ባደራነት የተቀበለ ሐዋርያን የክርስቶስን መከራውን እስከ መጨረሻው ድረስ የተመለከተ ከመስቀሉ ስር የተገኘ ነውና እንግዲህ በረከቱ ይደረብን የሱን ወንጌሉን አነባለሁ እንደ እግዚአብሔር በጎ ፈቃድ እንደ ተለመደው ሁላችሁም እዚህ መርሃ ግብር ተከታታዮች ይሄንን መስል ሼር ማድረግ ላይክ ማድረግ ለመመናን ማድረስ አትርሱ ብዙዎች ስልቹ እንደሆናችሁ አቃለሁ ብዙዎች ደግሞ በርትታችሁ ወገባችሁን አስራችሁ እየተሰደባችሁ አትላክብን አትላክብን እስከምትባሉ ድረስ እያገለገላችሁን ወንጌሉን ቅዱሳኑን የከለከሉ ዋጋ እነሱ ነገ ያገኙበታል እናንተም ደግሞ ዋጋ ታገኙበታላችሁ ከመናፍቃኑ የበለጠ ብዙ ክርስቲያን ኦርቶዶክስ እንዳለ እንዳትረሱ በዚሁ አጋጣሚ ይሄን ለማስተዋወስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን የቅዱሳን ዝክር ዘከታታዮች ሁላችሁም በያላችሁበት እንደምን አላችሁ ሰላማችሁ ይብዛልኝ እግዚአብሔር ይመስገን እኔ ደህና ነኝ ፍቅርተ ማርያም እባላለሁ በክርስትና ስሜ ምኖረው እዚህ ኩዌት ሀገር ነው ለሁለተኛ ጊዜ ነው ምስክርነት የመጣሁት እናቴ እመቤቴ ቅድስት ድንግል ማርያም ያረገችልኝ ለመናገር ነው እመቤቴ እናቴን ከሞት አትርፋልኛለች ያው እዚህ ስደት ላይ ሁላችሁም ያላችሁ ትረዳላችሁ ቤተሰብ አንድ ነገር ሆነ ሲባል ምን ያህል ጭንቀት እንዳለውና ምን ያህል እንደሚያሳስብና የዛሬ አመት እናቴን በጣም አሞብኝ በጣም አልቅሼ ከእህቶቼ ጋር ሁለት እህቶቼ እዚህ ያሉ አልቅሼ ለምኛት ነበረ እናቴን አይኗን ሳላይ እንዳትወስጅብኝ አደራ ብዬ ለመንኳትኝ እመቤቴ እውነት እናታችን በቃ አብቅቶላታል መታችሁ ተሰናበቷት የሚል ደረጃ የደረሰች እናታችንን በህይወት አቆይታት ይኸው ዛሬ አመት ሆኗት በጤና ትገኛለች እና ሁላችሁም እመቤቴን አመስግኑልኝ ለእኔ የደረሰች እመቤታችን ለእናንተም ትድረስ
ሁለተኛው ደግሞ አሁን ዘክራ ቅዱሳን ከመሰማው ሁለት ወር ሶስት ወር አካባቢ ሆነኛል እና እኔ ራሴን ጉልበቴን ያመኝ ነበር ረጅም ጊዜ እና ሁሉ ጊዜ ጸሎት አድርጌ ጸሎቱን ሰምቼ መመር እንደሚሉት አንድ ወርጭቆ ጸበል ስቀምጬ ስጨርስ ጸሎቴን ሰውነቴን ደባብሰው ነበር አጠጣለሁ እግዚአብሔር ይመስገን ጉልበቴም ተሽሎኝ ደህና ሆኜ ስራዬን እየሰራሁ እገኛለሁኝና ለመመራችን ረጅም እድሜ ከጤና ጋር ይስጥልን እውነት ነው ለሁሉም ሰው በረከት እንዲደርስ እኔም በምችለው አቅም ትምርቱ ልክ ከመጀመሪያ በፊት እኔም ሼር ላይክ በማድረግ ግዴታዬን እወጣለሁ ለሁላችንም በረከት እንዲደርስ ነው የሚሆነውና እግዚአብሔር ይስጥልኝ በጣም አመሰግናለሁ ከስማሁ ወልድ መንፈስ ቅዱስ አድዋን ብላክላሚ የዚክረ ቅዱሳን ተከታታዮች እግዚአብሔር ሰላም ይብዛላችሁ ምስክርነት አለኝ እኔ ስሜ አስካለ ማርያም እባላለሁ አሁን የምኖረው ካታር ሀገር ነው ዚክረ ቅዱሳን መከታተል ከጀመርኩኝ ሁለት ወር ሊሆነኝ ነው የጠራ 12 ቀን ነበረ ማንም ሼር አድርጎልኝ ሳይሆን ዝምብዬ ዩቱብ ላይ መስሙርን ብሆን አዳምጣለሁ ብዬ ስገባ አየሁኝ ከዛ አዳመጥኩኝ ከዛ በኋላ በየቀኑ እያዳመጥኩኝ ነው እና ሼርም ላይክም እያረኩኝ ነው ከዚክር ቅዱሳኑ ብዙ ነገርን ተምራለሁ እኔ አሁን የምመሰክረው የመላኩ ቅዱስ ሚካኤል እና የአባታችን አቡነ ሀብተ ማርያም ነው እኔ መላኩ ቅዱስ ሚካኤል ያደረገልኝ ትንሽ ቆይቷል ወደ 6 አመት ይሆናል 6 አመት ምናምን ይሆናል ወደ አረብ ሀገር ሄርኩኝ ሲሄድ እንትላ ማለት ነው ኤርፖርት ላይ ቪዛ ኦሪጅናል አይደለም አታልፍም ብሎ ኤርፖርት ላይ እዛ ዱባይ ደርሽ ማለት ነው ያዙኝ አታልፍም ብሎ ማለት ነው ከዛ እዛ ሆኜ ቅዱስ ሚካኤልን ለማንኩት የቅዱስ ሚካኤል ለት ነበር እንትን ቪዛውንና ትኬቱን የወሰርኩት በ13 ነው ይሄ ያጋጠመኝ ከዛ ቅዱስ ሚካኤልን ለምኜ እዛ ውስጥ ኤርፖርት ውስጥ 24 ሰዓት ቆይቼ ማለት ነው ከዛ እዛ ዱባይ ያለውን ቢሮ በኦንላይን እዛ ውስጥ ኤርፖርት ውስጥ እንትን ዋይፋ አለ ከዛ ከፍቼ እነሱን አወራዋቸው እነሱ ቪዛይን አወጡልኝና ከዛ በ24 ሰዓት አልፌ ሄድኩኝ ማለት ነው ቅዱስ ሚካኤል ለምኜ እሱ ረዳኝ ከዛ እዛም ሄጄ እኔ ሳላቅ ለካ የሄድኩት ርጉስ ነበርኩኝ ከዛ በወሬ ተመልሼ ወደ ሀገሬ ሄድኩኝ ሄድኩኝና ትንሽ አንድ ሁለት ወር ቆይቼ ሐኪም ቤት ሄድኩኝ በጣም ያመኝ ነበር እዛ ራሱ ሴትዮዬ እስከምትችይው 6 ወርም ቢሆንሽ እስከምሆንሽ ድረስ ስሪ ብላኝ ነበር ግን አመመኝ በጣም አመመኝ አልቻልኩም ሂጄ ተመልሼ ገባሁኝ እዛ በቃ ክትትል ጀመር ብዬ ሐኪም ቤት ሄድኩኝ ጀመርኩኝ ኢንፌክሽን አለብሽ ላንቺም ለልጅሽም በጣም ያስፈራል ውሃ ምናምን በደንብ ጠጪ ተብዬ እንትን ታዘዘልኝ አልትራሳውንድ ተነሺ ተብዬ ማለት ነው ከዛ እኔ አልነሳም አልትራሳውንድም ያስፈራል ያሉትም ቅዱስ ሚካኤል እሱ አሳልፎ ከሰጠኝ ምንም ችግር የለም በቃ እኔ ክትትልም አልሄድም ብዬ ዝም ብዬ ቤት ቁጭ ብዬ ቀረውኝ እያመመኝ ማለት ነው ከቤትም የሰው ሽታ ከመንገድ ላይ ሽታ ምናምን ስሸጠኝም በጣም ስለሚያመኝ በቃ እንደሚያርገኝ እሱ ያርገኝ አምላኬ ቅዱስ ሚካኤል ብዬ በቃ ዝም ብዬ ቤቴ ቁጭ አልኩኝ ከዛ አንድ ቀን ተኝቼም እንቅልፍም አላዘኝም እንዲ ቁጭ ብዬ ደገፍ ብዬ ከዛ ሰማለሁ በቃ እንደው ህልም ሆኖ መጣብኝና እዚህ ጎርጓድ ውስጥ እንጥልሻለን
كذي ما نندم يا صوت عشنا اللي منها من اللي يارك إن إنا باتي مثلاً يا صدرونال ما نندهونا على كأجو زيقول قادوستنا من تلا أجو عنشنا ما باتي شنم يلونيا كذا تعلون زات بقى منم شجرة اللي نم تعلون ياركون كذا كدوس ميكايل باتي السودان يلين كغرغار ياوت عينيم ياوت عينيال تعلون ياركون ينا كذا እንደዚህ እንትኑ ጎርጋዱ ክፍት ሆነልኝ ሰውጣ አየውኝ ከዛ በቃ እብንናልኩኝ እብንስል ማንም አጠገቤ የለም ምንም ብቻ የነበርኩኝ ከዛ ትንሽ ቆይቼ ለእናቴ ነገርኳት እንዴ እንዴ ሄልማ አየውኝ ቢየስ ነግራት ቅዱስ ሚካኤል እሱ ይጠብቅሻል እሱ ካንቺ ጋር ነው ምንም አትሆኝም አታስቢ ምናምን አለችኝ እሺ ብዬ በቃ ዝም ብዬ የምወልደው ቀን ደረሰ ሲደርስ በሰኔ 11 ነበር እንትምጥ ያዘኝ 24 ሰዓት ቆይቼበት የቅዱስ ሚካኤል ቀን ማለት ነው የአመታዊ አመታዊ ነበርና ሰኔ 12 ወለድኩኝ እግዚአብሔር ይመስገን ቅዱስ ሚካኤል ሱራርቶኝ ወለድኩኝ የሱ ምስክርነት ነው ከዛ በገርም አስመልሶኝ እዛም ጠብቆኝ ሀገሬ ምንም ሳሎን ማለት ነው በቃ 24 ሰዓት ቆየው ሐኪም ቤትም ክትትል ምንም አልነበረኝም ያን ሐኪም ቤት ላንቺም ለልጅሽም ያስፈራል ያሉኝ ምንም ሳሎን እኔ ተገላገልኩኝ ቅዱስ ሚካኤል ለኔ ያደረገ ለእናንተ ይርስ ቅዱስ ሚካኤልን አመስግኑልኝ ደሞ አቡነ ሀብተ ማርያም ያረገልኝ ተመልሼ ልጅን ከወለድኩኝ በኋላ ተመልሼ ሄድኩኝ ማለት ነው እዛው ዱባይ ሄጄ በጣም የሄድኩት አንድ አመት ከስምንት ወር ሰርቼ በጣም ሴትዮ የጥሩ ሰው አልነበረችም እንደምንም ብዬ ችዬ ሰራውኝ አንድ አመት ከስምንት ወር ማለት ነው ለቢሮ የራሱ ሶስት ጊዜ ነግሬ ከዚያ አውጡኝ ምንም አልቻልኩም እኔ ስለው ለሷ ሲደውሏት አንቺ ምናምን ስሏት አላመጣትም ሁለት አመቷን ጨርሳ ካንስል አድርጌ ወደ ሀገሯ ነው የምሰዳት እያለች በጣም ትጮብኛለች በጣም ታስቸግረኛለች ቤት ውስጥ ደግሞ እንትን ጭንቅላቱ የማይሰራ አንድ ልጅ አለ እብድ ማለት ነው ከዛ እሱም ቤት ውስጥ ያስቸግረኛል እንደምንም ሆኜ አንድ አመት ከስምንት ወር ሰርቼ አንድ ቀን በቃ ከዚህ ቤት መውጣት አለብኝ እግዚአብሔር እርዳኝና እወጣለሁ እንደምንም ብዬ እያሰብኩኝ ዛሬ ነገ እያልኩኝ መስከረም 26 ነበር ያን ቀን በቃ ዛሬ መውጣት አለብኝ ብዬ አቡነ ሀብተ ማርያም አንተ ጠብቀኝ አምላክ የሰጠው ቃል ኪዳን አለህና ጠብቀኝ አንተ እርዳኝ ምንም ሳጋጥመኝ ከዚህ ቤት ወጥቼ ስራ እንድገባ ብዬ ለመንኩኝና ከዛ አቡነ ሀብተ ማርያም ረርቶኝ ከዛ ስራ ከዛ ቤት ወጥቼ አንድ ቀን ብቻ ነበር ጃዛ ቤት ያደርኩኝ በቃ ከዛ ስራ ገባሁኝ አንድ አመት 10 ወር ሰርቼ በሀብተ ማርያም ቀን ወደ ሀገሬ ድንገት ተነስቼ በሱ ቀን ወደ ሀገሬ ገባሁኝ ከዛ ደግሞ አሁንም በካተት 26 በቀደማታት ነው ከዚ አሁንም ተመልሼ ወደ ስደት ሀገር መጥቻለሁና ከሰዎቼ ጋር ትንሽ አልተግባባንም ነበር በቃ ሀብተ ማርያም አንተ እርዳኝ ሰዎቼን ያልኩት እሺ እንዲሉልኝ ብዬ ብዙ ቀን ለምን ነበር በቃ እግዚአብሔር ወይ አንተ እርዳኝ ያልኩኝ ለምን ነበር ግን በ26 በቀደም ይሻሉኝና እኔ ፈለኩት እንትን አሉኝ አቡነ ሀብተ ማርያም ረድቶኛል እና ይሄ ነበር ምስክርነቴ ግን ብዙ ምስክርነት ነበረኝ እንትኑ እንዳይበዛ ሪካርዶ እንዳይበዛ ሌላ ጊዜ ተመልሼ እመጣለሁ እግዚአብሔር ይመስገን ወንድማችን ይሄንን ደስ ስለሰጠን እግዚአብሔር አንተንም ልጆችህን ቤተሰብህን ይጠብቅልህ እና
እግዚአብሔር ይመስገን ሁላችሁም ሰብስክራይብ ላይክ ሼር ያረጋችሁ ለብዙ ሰዎች አድርሱት ብዙ ሰዎች ከዚህ ይጣቀማሉና እኔ ራሱ አሁን ራሱ እዚህ ከመጣሁ ኩላሊቴን ያመኝ ነበር በጣም ያመመኝ ነበር ጸበል በየቀኑ አርጌ እነን የዚክር ቅዱሳን በየቀኑ ያረኩኝ ጧት ጧት ተነስቼ እሱን አዳምጬ ከጨረስኩኝ እጣጣለሁ አሁን ምንም አላመኝም ደና ሆኛለሁ እግዚአብሔር ይመስገን ብዙ ሰዎች እንደዚህ ስለሚቸገሩ ያዳምጡ ይጠቀሙበት ሼር ያረጋችሁ እኔ በበኩሌ ላይክ ሼርም ያረኩኝ ነው እግዚአብሔር ይመስገን ወስባት ለእግዚአብሔር ወለላዲቱ ድንግል ወንስክሉ ያቆዩ ቃልዮት ያሰማልን ቃልዮት ያሰማልን መንግስተ ሰማያትን ያወርስልን ግሩም የሆነ ድንቅ ተአምር ነው እግዚአብሔር ቅዱሳን ያደረጉልሽ እንግዲህ ውድነት ወደዳችሁ የቅዱሳን ዝክር ስለ እግዚአብሔር መመስከር የምትፈልጉ አሁንም እድሉ አለ በስልክ ቁጥሬ 00417797463 ብላችሁ በትልኩልኝ በዋትስአፕ ይደርሰኛል እንደዚሁ መደወል ትችላላችሁ ውድነት ወደዳችሁ ከዚህ በመከተል የሐዋርያውን የቅዱስ ዮሐንስን ገድል መልኩን እንዲሁም ደግሞ የጻድቁ አባታችን መልከ ጼዴቅንም እንደዚሁ ገድላቸውን መልካቸውን አድርሳለሁ እንደዚሁም በለቱ ያለውን ስንክሳርም አቀርባለሁ ተወዳጆች እንግዲህ ሼር በማድረግ ምእመናን እንድታነቁ ሁላችሁም እንመለምናለሁ በጸሎታችሁም እያሰባችሁኝ የከበረና የተወደደ ጌታችን የመድኃኒታችን የኢየሱስ ክርስቶስ አገልጋይ ቅዱስ ዮሐንስ ወልደ ነጎድጓድ የፍልሰቱ መስታሰቢያ እናነባለን እግዚአብሔር ለኔ የማንበብን ስልጣን ይስጠኝ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ጥር 4 በዚህ ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ የሚወደው የከበረና የተመሰገነ ወንጌልን የጻፈ የሐዋርያው ዮሐንስ የፍልሰቱ መታሰቢያ ነው ለዚህ ቅዱስ ወደ እስያ አገር ይሄድ ዘንድ እጣው በወጣ ጊዜ እጅግ አዝኖ አለቀሰ እነሱ ክፎች ከሃዲዎች ልባቸው የደነደነ መሆናቸውን አውቋልና ከጌታችን ኃይልን መጽናናትን አግኝቶ ከደቀ መዝሙሩ አብሮኮሮስ ጋራ ወጥቶ ወደ ክፍሉ ሄደ ወደ ኤፌሶን ሊሄድ ወዶ በመርከብ ላይ ተሳፈረ መርከቡም ተሰበረ እያንዳንዱ በመርከብ ስባሪ ሰሌዳ ላይ ተንጠላጠሉ ደቀ መዝሙሩን አብሮኮሮስን የባህሩ ማይበል ወደ አንዲት ደሴት አደረሰው ቅዱስ ዮሐንስ ግን በባህሩ ማይበል መካከል 40 መዓልት 40 ሌሊት ኖረ ከዚህ በኋላ ደቀ መዝሙሩ አብሮኮሮስ ወደ አለበት ወደ የብስ ባህሩ ተፋው ስለ መገኘታቸው እግዚአብሔርን አመሰገኑ በዚያን ጊዜም ተነስተው ወደ ኤፌሶን ከተማ ገቡ ግን በክብር ባለቤት ጌታችን ኢየሱስ ክርስቶስ ስም ይሰብኩ ዘንድ አልተቻላቸውም እነዚያ ያገር ሰዎች እጅግ የከፉናቸውና ስለዚህ ምክንያት ፈጥረው ዮሐንስ ሮምና ለምትባል ሴት የውሽባ ቤት እሳትን የሚያነድ ሆነ ረዱ አብሮኮሮስ አጣቢ ሆነ ያቺ ሴትም እጅግ ታሰቃያቸው ነበር መጻተኞችም ስለሆኑ ታጎሳቆላቸዋለች ትደበደባቸዋለች ትረግማቸዋለች ባሮቿም እንደሆኑ ጽፈውላታልና ለእርሷ ባሮች አደረገቻቸው በዚህ በታላቅ ጉስቁልና ውስጥ ኖሩ ከዚህ በኋላ በአንዲት ዕለት ይታጠብ ዘንድ የአገረ ገዢው ልጅ ገባ በዚያ የውሽባ ቤት ከተሰራ ጀምሮ የሰይጣን ኃይል አለ የመኮንኑም ልጅ አንቆ ገደለው በዚያን ጊዜ የአገር ሰዎች ለዚያ ለሞተው ሊያለቅሱለት ተሰበሰቡ
የከበረ ዮሐንስ ከርሳቸው ጋራ መጥቶ እንደሰው ሁሉ ሊያይ በዚያ ቆመ። ሮምናም ባየችው ጊዜ ረገመችው። አንተስ በጌታዬ ልጅ ሞት ደስ ብሎ ልትዘትብኝ መጣህን አለችው። ቅዱስ ግን በቅንነት አይዞሽ አትዘኛላት። ይህንን ብሎ ወደ ሞተው ቀረብ ብሎ በመስቀል ምልክት አማተበበት፣ በፊቱም ላይ እፍ አለበት። በዚያንም ጊዜ ያ የሞተው ድኖ ተነሳ። የአገር ሰዎች ደነገጡ። ሮምናም ወዮልኝ፣ እግዚአብሔር የሚሉት አምላክ አንተ ነህን አለችው። እርሱም አይደለሁም፣ እኔ አገልጋዩ ሐዋርያው ነኝ እንጂ አላት። በእነርሱ ላይ የሰራችውን በደል ሁሉ ይቅር ይሏት ዘንድ መሪር ለቅሶን በማልቀስ ሐዋርያትን ለመነቻቸው። እነሱም አረጋጓት አጽናኗትም። ከሀገሩም ሰዎች ብዙዎች በክብር ባለቤት በጌታችን ኢየሱስ ክርስቶስ ለመኑ፣ የክርስትና ጥምቀትንም አጠመቃቸው። በፊታቸውም ብዙዎች የሆኑ ድንቆች ተአምራትን አደረገ። ይህንን አይተው የሀገሩ ሰዎች ሁሉም በጌታችን አመኑ። ከጣዖታቱ አገልጋዮች በቀር እነርሱም ሰይጣን በእርሱ ላይ ስለሚያነሳሳው ሊገድሉት ይሹ ነበረ። ነገር ግን ምርጦቹን እግዚአብሔር ጠበቃቸው። የከበረ ዮሐንስ ሁሉንም እግዚአብሔር ወደ ማወቅ እስከመለሳቸው ድረስ ታላቅ ድካምና ጭንቅ የሆነ መከራ ደረሰበት። የክብር ሐዋርያው ጳውሎስም ስለ ልቦናቸው ደንዳናነት፣ ጣዖታትን ስለ መውደዳቸው ስለ እነርሱ መስክሯል። እርሱም ዮሐንስ በታላቅ ድካም ወደ ቀናች ሃይማኖት መለሳቸው። ከዚህም በኋላ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን ሾመላቸው። ከዚህም በኋላ ከእስያ በዙሪያዋ ወዳሉ አገሮች ሁሉ ወጥቶ አስተማረ፣ እግዚአብሔርን ወደ ማወቅ መለሳቸው። ይህም የከበረና የተመሰገነ ዮሐንስ በዚህ ዓለም 90 ዓመት ኖረ፣ እጅግም ሸመገለ። ግን እንደ ባልንጀሮቹ ሐዋርያት በመሰየፍ ሞትን አልቀመሰም። ስለ ድንግልናው፣ ስለ ንጽህናው ይህን ሆነ። ሁሉም በክብር ይስተካከሉ ዘንድ እርሱም ወንጌልን ቀለመሲስ የሚባለውን ራእይ 3 መልእክታትን የጻፈ ነው። ራት ሲበሉ በጌታችን ኢየሱስ አጠገብ የተቀመጠውና አቤቱ የሚያስዝህ ማን ነው ያለው ይህ እርሱ ነው። ጌታችን በተሰቀለ ጊዜ ከእመቤታችን ቅድስት ድንግል ማርያም ጋር በመስቀሉ አጠገብ የቆመ እናቱንም እነሆ ልጅሽ ያላት እርሱን ደቀ መዝሙሩን እነኋት እናትህ ያለው ነው። ጴጥሮስ እርሱን ሲከተለው በአየው ጊዜ ስለ እርሱ ጌታ ኢየሱስን አቤቱ ይህስ እንዴት ነው ብሎ የተናገረ ጌታ ኢየሱስ እስክመጣ ድረስ ይኖር ዘንድ ከወደድኩ አንተ ምን አለህ? አንተ ግን ተከተለኝ ያለለት ይህ ነው። የተመሰገነ ዮሐንስ ከዚህ ዓለም የሚወጣበት ሰዓት እንደቀረበ በአወቀ ጊዜ ሕዝቡን ጠራቸው። ጸሎትንም ጸለየና ኅብስቱን ባርኮ ቆረሰ። ይህም የጌታችን ሥጋውና ደሙን ሰጣቸው። በቀናች ሃይማኖትም እንዲጽናኑ አዘዛቸው፣ ባረካቸው፣ አጽናናቸው። ከዚህ በኋላ ደቀ መዝሙሩ አብሮኮሮስን ከወንድሞቹ ሌሎች 2ቱን መቆፈሪያ ይዘው ይከተሉት ዘንድ አዘዘ። ከኤፌሶን ከተማ ውጭ ወጣ፣ ጉድጓድ እንዲቆፍሩ ማዘዘ። ከውስጡም ወርዶ ቆመ፣ ልብሱንም አስወገደ። ከአንድ የበፍታ ቀሚስ በቀር አላስቀረም። እጆቹንም አንስቶ ጸለየና ወደ ከተማ ይመለሱ ዘንድ አሰናበታቸው። በክርስቶስ ሃይማኖት ይጸኑ ዘንድ ለሕዝቡ ይነግሯቸው ዘንድ አዘዛቸው። በጎ ሥራዎችንም ይሰሩ ዘንድ ጌታችን ለሁሉም እንደ ሥራው ይከፍለው ዘንድ አለውና
ሁለተኛ ምን እንዲያላቸው እኔ ከሁላችሁም ደም ንጹህ ነኝ ከእግዚአብሔር ተእዛዝ ህግ ሳልነግራችሁ የተውኩት ምንም ምንም የለምና እናንተ ከእንግዲህ ከቶ ፊቴን አታዩኝም ይህንን በተናገረ ጊዜ አለቀሱ እጆቹንና እግሮቹን ስመው በጉድጓድ ውስጥ ትተውት ወደ መንደር ተመለሱና የሆነውን ሁሉ ለሰዎች ነገሯቸው ሁሉም ደንግጠው መጡ ግን ልብስና ጫማ እንጂ መቃብሩን አላገኙም እጅግም አደነቁ ደቀ መዝሙሩ ዮሐንስን በዚህ በጎ እረፍት አሳረፈው እግዚአብሔርንም አመሰገኑ ለእግዚአብሔር ምስጋና ይሁን እኛንም በዚህ በከበረ አባት ባህራ ዮሐንስ ጸሎት ይማረን በረከቱ ከኔና ከናንተ ከሁላችን ህዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር አሜን አሜን የሐዋርያው የቅዱስ ዮሐንስ ረድኤት በረከት በሁላችን ላይ አድሮ ይኑር ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበልን ዘንድ በአንድነቱን ቅዱስ የሆነውን ስሙን አባታችን ሆይ ለንትራ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስትህ ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን መቤታችን ቅድስት ድንግል ማርያም ሆይ በመላኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን በአሳብሽ ድንግል ነሽ በስጋሽም ድንግል ነሽ ያሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ሁሉ እግዚአብሔር ካንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን ያምላካችን ስም የተመሰገነ ይሁን የተወደዳችሁ የተከበራችሁ የቅዱሳን ዝክር ተከታታዮች እባካችሁ ይህንን ቪዲዮ ሼር ላይክ በማድረግ ለመና እንድታደርሱልን በሐዋርያው ቅዱስ ዮሐንስ ስም ጠይቃችኋለሁ ከዚህ በመቀጠል ደግሞ ለበረከት የቅዱስ አባታችን ዮሐንስ ወልደ ነጎድጓድ መልኩን በስላሴ ስም አንባለው ለኔ የበንባ የማንበብን ስልጣን ጸጋ ይሰጠኝ ዘንድ ያምላክ በጎ ፍቃድ ይሁንልን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን መልካ ቅዱስ ዮሐንስ ፍቁረ እግዚ ሰላም ለዝክረ ስምከ ያለ ፍጹም መጓደል ጸጋና ሞገስ ለተመላ ለስምህ አጠራር ሰላምታ ይገባል ቅዱስ ዮሐንስ ወይ ስጋዊ ደማዊ ስትሆን መላክነ ራእይህን ትርጓሜና ህጉን አውቅና እረዳ ዘንድ የጥበብን ምንጭ እንደ ተከዜ ወንዝ ሙላልኝ ሰላም ለስርተ ርስከ ቅባ ክህነትን እንደ ተቀባ እንደ አሮን የሚጣፍጥ ሽቶ የአርያም ጠል ለሆኖ ለራስ ጸጉር ሰላምታ ይገባል ምድራዊ ስትሆን ሰማይን የምትገዛው ቅዱስ ዮሐንስ ሆይ በአጠገቡ ወደ ተቀመጥክ ወደ መምህር ክርስቶስ የኔን የባሪያን ድህነት እና የዓለምን ይቅርታ ማልድ ሰላም ለርእስከ የእግዚአብሔር በግ የተባለ የእግዚአብሔር ወልድ መንበር በላዩ ላይ ለተሰራ ለራስ ሰላምታ ይገባል በገጽታ ንስር የተባልክ ኪሩቤል ቅዱስ ዮሐንስ ሆይ ደግ መምህር ነህና በሰማያነ ምድራያነ በረከት ባርከን ሰላም ለገጽከ በአምላከ በክርስቶስ ስቅለት የደምግባቱ ለምላሜ ለጠወለገ ለፊት ሰላምታ ይገባል መልአክ ቅዱስ ዮሐንስ ሆይ በጧትና በማታ ሰዓት አንተን እተመረመናለሁና የተመሰገነ የፊት ደምግባት በፊቴ ላይ ይፍሰስ በኃጢአት የሻከርኩ እኔን ያድነኝ ዘንድ ያስብልኝ ዘንድ ሰላም ለቀራነበቲከ የርግብ ዓይኖችህን የሚሸፍኑ ለአንዱና ለሁለተኛው ቅንድቦች ሰላምታ ይገባል ክርስቶስ የሚወድህ ደቀ መዝሙሩ ቅዱስ ዮሐንስ ሆይ የጨለማ ገዥ የሆነ ነፍሳትን ወይም የሚያጠምድ ጋኔንን ቅንድቦቼ ያሸንፉ ዘንድ በቅንድቦች ተማጽኛለሁ ሰላም ለአይንቲከ
በሰባቱ የወርቅ መቅረዞች መካከል መምህር ክርስቶስን ለተመለከቱ አይኖች ሰላምታ ይገባል። ነባቢ መለኮት የክህነትና የመንግስትን ግንድና ቅርንጫፍ ቅዱስ ዮሐንስ ሆይ ከመስራቀ ምዕራብ እንዲርቅ ያንተ ጽድቅ የኔን ኃጢአት ያርቀልኝ። ሰላም ለአዛኒከ ሰባቱን የነጎድጓድ ነገሮች ሰባቱን ጽርሃ መስቀል ያዳምጡ ዘንድ ለነቁ ጆሮችም ሰላምታ ይገባል። ከመላእክት ጋር ስምም የሆንክ ቅዱስ ዮሐንስ ሆይ ጠላቱን እንዳሸነፈ ሰው ከንጹሃን ሰይጣንን ሳጥን ከንጽህና ሳጥን የብርሃንን መጽሐፍን እና የተሸሸገ መናን ስጠኝ። ሰላም ለመላእክት ስለ ክርስቶስ ጽፋት በሐናና በቀያፋ አደባባይ መመታት ጽፋት ወይም በመከራ ለተገዙ ጉንጮቹ ሰላምታ ይገባል። በእሳት ማንደጃ ቤት ለሮምና የተገዛ ቅዱስ ዮሐንስ ሆይ ያንተ ጸሎት ደመናን ተሻገረች የሚል ዜናን በልቤ ውስጥ አስርጽ ወይም አብቅል። ሰላም ለአይናፊከ ጣፋጭ የሆነ የአርያም እጣንን ላሸተቱ የሥጋ መስኮቶች ለሆኑ አፍንጮችም ሰላምታ ይገባል። በጥበብ ጎዳናዎች የሄድክ ቅዱስ ዮሐንስ ሆይ ጥጃ ከታሰረበት እንደሚፈታ እኔንም ከኃጢአት ማሰሪያ ፍታኝ፣ ለአንተም ምርኮ አድርገኝ። ሰላም ለከናፍርከ ባለሟልነትን እንደ ውሃ ምንጭ ለሚፈሳቸው ከንፈሮች ሰላምታ ይገባል። በጌታ ክርስቶስ መሳም በቀለም እንደ ተነከረ ግምጃ ተነክረዋልና ተባርከዋልና አቡ ቀለመሲስ የሚስጥር ሰው የተባልክ ቅዱስ ዮሐንስ ሆይ ከተመሰገነው መስዋዕት ከንፈሬን ታስነካይ ዘንድ ወደ እኔና በከንፈሮች አበሳና ርኩሰት በስቷልና። ሰላም ለአፉከ ዋዩ ወይም ግለቱ ሳያቃጥለ የመለኮት አፍ ለሳመው ለአፍ ሰላምታ ይገባል። ፍጥሞ በምትባል ደሴት ሚስጥርን ያየ ቅዱስ ዮሐንስ ሆይ የራእይህን ትርጓሜ ማንበብ መተርጎም እችል ዘንድ የአንደበትህን ማኅተም ለእኔ ፍታልኝ ወይ ግለጽልኝ። ሰላም ለአስናኒከ የአባቶች ትራፊ ሞት ፍሬን ላልቀመሱ ወይም ላልነኩ እንደ ወተት ነጫጭ ለሆኑ ጥርሶች ሰላምታ ይገባል። የተላከ ሐዋርያና ነቢይ ቅዱስ ዮሐንስ ሆይ ንግግሬ የጣፈጠ እና ያማረ ይሆን ዘንድ ጨው ንግግር አልጫው አንደበቴን ያጣፍጠው። ሰላም ለልሳነከ ሁለት መንገዶችን ለሚናገር አንደበትህ ሰላምታ ይገባል። እንደዚህም አንዲቷ የሕይወት አንዲቷ የሞት ናቸው። የእውቀትን ባሕር የምትዋኝ የቋንቋዎች አባት ቅዱስ ዮሐንስ ሆይ ከነዚህ ከሁለቱ ሕይወት የተሰኘችውን መንገድ ውሰደኝ ከአንተ ዘንድ የምመኛት ይችናትና። ሰላም ለቃልከ የተመሰገነ ወንጌልን ካስተማሩ ከሦስቱ ወንጌላውያን ይልቅ ነገሩ ልዑል ወይም ከፍ ያለ ለሆነው ለቃል ሰላምታ ይገባል። የእግዚአብሔር ወዳጁ ብፁዕ ቅዱስ ዮሐንስ ሆይ በእኔ ላይ ክፉ የመከሩ ጠላቶችን በቃል ትእዛዝ ትበትንልን ዘንድ ልመናዬን በፊትህ አደርሳለሁኝ። ሰላም ለእስትንፋስከ ሕይወትን ለሚተነፍስ እስትንፋስ ሰላምታ ይገባል። ዳግመኛም የክህነት ሥልጣን ለሚሰጥ የእስትንፋስ በረከት ሰላምታ ይገባል። የጥበባት ባሕር መምህር ቅዱስ ዮሐንስ ሆይ በሁለተኛ ልደት የተቀበልኩትን ቀድሞ በንፍሐት ያገኘሁትን ጸጋዬን በተመሰገነ እስትንፋስ አድሰው። ሰላም ለጉሬከ ከማር ከስኳር አነጋገሩ ለሚጣፍጠው የትንቢት ምንጭ ለሆነ ጉሮሮ ሰላምታ ይገባል። አባት ዘብዲዮስን ከመንበሩ ጥለ ክርስቶስን የተከተልክ ቅዱስ ዮሐንስ ሆይ ሕገ ወንጌልን ለወገኖቹ የምታስተምር የእግዚአብሔር ወልድን በሥጋ የቅርብ ዘመዱ አንተ ነህና። ሰላም ለክሳድከ
عند عمارج سانتا بمنور يعرفبات زند اغزابير لمرت اتانغت سلامتا يگبال يتبب جيتا ايسوس كريستوس بالموالو يونجل سباكي قدوس يوحنس وي املاك بمسقل لاي نهوات النات انداله بمنغست سماي النات مريم كانتا غارانات يوهالاون سيناغر نونا سلام لمتكفتك كسماوي زوفان ساي تنانس للؤول اغزابير مكمچا لهون تكشا سلامتا يگبال يصيونن يدجوان گيت يئنقوي قدوس يوحنس وي يميكبد دنگاي كميچنق كاشوا شكم اجگ يبرتا يهاطيات شكم امصان كتكشا لاي انستت عللني اسوگدلني امين سلام لزبانك كنفاتشو سدست كهونو كسرافيل عينوشاتشو بزوج كهونو كاراتو انسسا كيروبيل لما يتنا النس موغساوي جربا سلام تايق قبال يتمسقن ياي قبلج يهودا قسات اوي باهري كدوسو عنسوي يهنوك سونت بتششقت شبت بتسورت شبت بانت فيت تملا اللزن نفسين يبكا چارغات سلام لانقداك يمسقانا لبس بمايتم قرص بلايولاي لتوهادو ويم لتكرس ابت لدرت سلام تايقبال يالم هلو عقل قلوت بلايولاي اللم قدوسو عنسوي كبركته زاري تسطن زند بغدام مسقل صنعات عامل حالو سلام لهصنك كصغا يتراقوتچبت غزي لليلا نبلبالاوي ملكوت متطيا لادرجج حصن سلام تايگبال للجوچوانا لمبيتيتوا ملائكتن يمتصف قدوس يوحنس وي فصوم مكرا يميصنابات الهته كريستوس بتبالج بالهته مصاعت ينين معرفيا كانت غون تهونلني سلام لا داويك يا يهود ممر قدوس باولوس يا سلام مسسوچ انداله يا سلام مسسوچ لو هونوت اجوچ سلام تايگبال የነጎድጓል ልጅ መብረቅ ቅዱስ ዮሐንስ ወይ የነፍሴን መርከብ ሞገድ እንዳውከ ከባድ ከሆነ ከበደል ማይበል በእጆች ወልውለኝ ወይ ማንጻኝ ሰላም ለመዛርኢከ በፍቅረ ቢጽና በፍቅረ እግዚአብሔር በእነዚህ ሁለቱ ኦሪትና ነቢያት ጸንተው ይኖራሉ ብለ ያስተማርክ የገሊላው ቅዱስ ዮሐንስ ወይ ለተመሰገነ ክንድ ሰላምታ ይገባል የዋ በግህን በተኩላ ታድነይ ዘንድ እኔ ለጸሎት በትጋት ክንድም ደሞ ማጸናለሁ ሰላም ለኩርናከ በመስጋና አደባባይ ለሚቆም የስልሳ አይኖች ኃይል ላለው ኩርና ጡንቻ ሰላምታ ይገባል እንደ አንበሳ ልብ የተማመነ ጽኑ ቅዱስ ዮሐንስ ወይ በመረብ አስግረው አሳነ እንደሚያጠምዱ በደል ከሞላባተ ከዓለም ባህረኔን አውጣኝ ሰላም ለእመትከ መልአኩ ክንድ 10 ሺ የሆነውን እንደ አንዱ ክንድ አድርጎ ለከነዳ ክንድ ሰላምታ ይገባል የሰማይን በር ተከፍቶ ያየ ቅዱስ ዮሐንስ ወይ ለጥላቶች የመዘባበቻ እንዳልሆን ያንተን ክንድ የምትደገፍ እህትም ትሆነኝ ሰላም ለራከ እግዚአብሔር ወልድን በስጋዊው ወራት ለዳሰሰው ለማhall እጅ ሰላምታ ይገባል የእግዚአብሔር ጸጋ የተሰጠ ቅዱስ ዮሐንስ ወይ ከማhall እጅ በታች ራስየና አደርጋለሁ ክብሩና ከማይል ጅህም ደሞ ከወርቅ ይልቅ ያንተን ማህል ጅ መርጣለውና ሰላም ለአጻብኢከ የምትወደውን የጋዮስን ሥራዎች ለጻፉ ጣቶችም ሰላምታ ይገባል ለማስተማርና ለመስበክ የተላከ ቅዱስ ዮሐንስ ሆይ በተንኮልና በክፋት ክብሩን ጥሎ የተዋረደ ከዲያብሎስ ቁራኝነት በጸሎት ተጠብቀኝ ሰላም ለአጽፋረዴከ ካስሩ ጣቶች ጋራ ለተስማማው ነውር ለሌለባቸው ለእጆች ጣቶች ሰላምታ ይገባል የነገደ ይሁዳና
የነገደ ለዊ ካህን ቅዱስ ዮሐንስ ወይ በፍዳና በበቀል እለት ነፍሴን በመልካሟ ገነት የሰለጠነች አድርጋት ሰላም ለገቦከ በጸሎተ ሐሙስ በእራት ጊዜ የነበልባላዊ ክርስቶስን ጎን መጠጊያ ላደረገ ጎን ሰላምታ ይገባል። ከተመረጡ ወገኖች የተመረጥክ ቅዱስ ዮሐንስ ወይ የከተመሰገነ አብ አንደበት የወጣች ያንተ እህት የሆነች ጠበብ በእኔ ላይ ትደር እጽፍ ድርብም ደሞ ትሁን። ሰላም ለከርስከ መጽሐፍን መብላት ባመረቻት ፈንታ ለአፍ ለምትጣፍጥ ለሆድ ሰላምታ ይገባል። ከተመረጡ ከብዙዎች የተመረጥ ቅዱስ ዮሐንስ ሆይ ከተምና ከራበ አገር ወደ ተላና ደስታ አገር በክንፍ ጸጋው ሰደኝ። ሰላም ለልብከ ዕብራውያን ሰቅለው በገደሉት በመምህር በጌታ በኢየሱስ ክርስቶስ መታመኑን ላልተወ ልቦና ሰላምታ ይገባል። በድንግልናና በንጽህና ያጌጥክ ቅዱስ ዮሐንስ ሆይ ነፋስ ከምድር ላይ ትቢያን እንደሚጠርግ በጸሎት ኃይል ጠላቶችን ሁሉ ጠርገህ አጥፋልኝ። ሰላም ለኩልያቲከ የቤተ ዕቃዎችን በመብራት እንደሚፈትኑ እንደሚፈለጉ ክርስቶስ ለፈተናቸው ኩልያቶች ሰላምታ ይገባል። ሰርዲስ በምትባል ቦታ መልአክ እያሉ የሚያመሰግኑ ቅዱስ ዮሐንስ ሆይ በሰባቱ አብያተ ክርስቲያናት መልቶ ያለ መንፈስ ለአንተ ጸጋ ሆኖ የተሰጠነውና ይህ ጸጋ በእኔ ላይ ይደር፣ አሜን። ሰላም ለህሊናከ መልካምን እንጂ ክፉን ለማሰብ ህሊና ሰላምታ ይገባል። የሙሴ ትእዛዝ የሆነ ብሉይና አዲስን ኪዳን ወንጌልን የምትጽፍ ቅዱስ ዮሐንስ ሆይ ሐሳቤም ሰማይ እንዲደርስ እዘዘው፣ ያም ባይሆን ጠማማ እንዳይሆን እርዳው። ሰላም ለአማውቲከ ክርስቶስ ፈጣሪ በመስቀል ላይ ተሰቅሎ ባየኸው ጊዜ በሐዘን ነበልባል ለተቃጠለ አንጀትህ ሰላምታ ይገባል። ክርስቶስን በእውነትና በቅንነት የምታመልከው ቅዱስ ዮሐንስ ሆይ በመከራው ጊዜ ከቤተልሔም እስከ ቀራንዮ ተከተልከው፣ ለወለደችው ለድንግል እናቱም መታዘዝን እምቢ ያላልከ እምቢም ያልክ አይደለም፣ በትሕትና ታዘዝክ እንጂ። ሰላም ለንዋየ ውስጥከ እግዚአብሔር እርሱ የተሰወረውን የሚያውቅ ለመረመረው ውሳጣዊ ሰውነት ሰላምታ ይገባል። የክርስቶስ ከድንግል መወለድ የሰበክ ቅዱስ ዮሐንስ ሆይ ለባሪያ የቀናውን መንገድ ምራኝ፣ ወደ ሰማያዊ ቤትም እንድገባ ፍቀድልኝ። ሰላም ለእንብርትከ የይቅርታና የርኅራዬ ውሃ ፈጽሞ የማይለየው የንብቲራ ወይም ማሰሮ አምሳል ለሆነ እንብርት ሰላምታ ይገባል። የቀደመችቱ የደብተራ ኦሪት የሚጣፍጥ ሽቱዋ መልካም መዓዛ ቅዱስ ዮሐንስ ሆይ የጨለማ አበጋዞች ከሆኑ ከዲያብሎስ ሰራዊት በጸሎትህ ጠብቀኝ፣ በላይ ላይም መከራ እንዳያመጡብኝ ሰውረኝ። ሰላም ለሐቄከ በመምህር በኢየሱስ ክርስቶስ አጠገብ ለተቀመጠና በቅዱስና መታጠቂያ ላጌጠ ወገብ ሰላምታ ይገባል። ከሦስቱ ወንጌላውያን አራተኛ የምትሆን ቅዱስ ዮሐንስ ሆይ ከሰማያዊ ክብራቸው እንደወደቁ መላእክት ከሕይወት ጎዳና የራቁ ጠላቶችን አፍገምግመህ ጣላቸው። ሰላም እብል ለአቋያጺከ በምሰሶ አምሳል የሥጋን አዳራሽ ላነጹና ላጸኑ ታፋዎችህም ሰላም እላለሁ። በማስተዋልና በንጽህና የመላእክት ወዳጅ የሆንክ ቅዱስ ዮሐንስ ሆይ በቤትና በመንገድ አውሬ እንዳይነጥቀኝ በግህን ጠባቂ ሁነኝ። ሰላም ለአብራኪከ የክርስቶስ ወንጌል በብዙ አገሮቹ ዙረው በማስተማር ለጸኑ ጉልበቶች ሰላምታ ይገባል። ቅዱስ ዮሐንስ ሆይ የመልኩ ጸዳል እጅግ ለሚያስደንቅ መልክ በሰግድህ ጊዜ የጌታችን ባሪያ ነኝና
لأني أتسجد لنيم سجدت السلام لكي جبل بمالت ملاك برهن جلسة سلام لا غريك يتبب بالبيت كريستوس كموتان تليتو بتنسى جزي بيتروسن سكيك أدموت درس جس جسا لدرسه جس جسان لابزو غروتش سلام تك جبل يسيانا يفيسون ملاك ويم عليك قدسوان نسوي ببدل دنگاي اغروچ تسنكاكلو تاموالنا يدنو زن بمرت اجوچ داساچو سلام لسكوناك ينغوس داويتن بيت كبر گنزب يادرك قدوس يوحنسوي لتركز سلام تيگبال انت مدراوي ملاك سماوي سونهنا يزي عالم گجي يونو يا ادم طلات كيسي انين مياز اندايچل تركزين عند ناس يغال عند برت يصنع درغو سلام لمكيدك بفرد الدبابي كجيتا يسوس كريستوس غارا بقومه غيزي يفرحات زنباله لليلو ارمامد سلام تايجبال سلو انجيل كبر بسات ماندجا بيت لرومنا يتغزا قدوس يوحنس هوي انين بمولو لبي انتن متطيا درغيالونا لدابيلوس كمغزات نصا يوطا ادرغي سلام لأعصابيك يميالف يسقى عالمن نقاها لنا يهاتي عتتبيا لان نكاتشو لإقر سلا تعطو السلام تيقبال كنبياتنا كهاريات عندنت يالك الدوس يوحنس وي إقروتش بتوايدو هايمانوت انتون دي قومو عدرقلن وديانا ودي عطو سدن ودكفو بوتام عطاوتان سلام لأصفار إقرك بملك داريتشا يميك أمتو لأسرو يغرت آتوش موغس لونو لغروش يمت أفروش سلام تيقبال كدوس يوحنسوي بسماي يمت تابرا كبر كفياله يبيت كريستيان مبرات أنتنهن بإبراهيان عراتو كواكب تتبلو يتسيمو كدقاق سوچم أنت تبلت عليهن سلام لكمك قدوس يوحنس هوي يونز دار زاف لمسله قمته سلام تايقبال يقمته طل يمصحفت ترغوامي تراراوچن علبسه قدوس يوحنس هوي انتن متطيا درگيالونا بفرد قن سماات بوتا بمياطبوت غيزي اغلغاين ودقني بمتادرس بصدق منجد مراي سلام لملك لملك اكن يمسغانانا يزماري اجمن شان لانت اندمي قبا درجي لميامر ملك سلام تاقربالو نصحنان اند قمجا يلبس قدوس يوحنسوي يكن فري فري يهونس الوتي نصحون دون يتان شتا عدرق تقبل اللي سلام لفلساتك بوند موچ زند اي موتم يميلو ينغر وطا اند تبال بيوت ياله يوحنسوي كزي عالم بيوت النت لمليت سلام تايقبال قدس يوحنسوي سونتوش بقدس النانا بنسهنا يتجيت كناتشو عقلقاي هنين يبمي ودد بقنات وست لممرالس عسلتنين ويما بقاين بزيا يمينورو يتمرت وقنو چناتشونا سلام للبك ولا سنانيك يمنوريا نگر ياسرد دازند لر دعته لاب رو كروس لتتو ويم لتست للبسه كج عمه غارة سلام تيقبال كما لايك تغارة يتو درك قدوس يوحنسوي مولتلو مولتو يتترف الرفا يسلامنا يفكر ونز بودوست يمولانجي يقود لايهون سلام لزا سعالك حبو لملامي هنم ست اونجي اتكلكلو يميلون يونجيلن تئزاز انت تاوك علينا كف يالج كبرج بركتن انهوني افلقالو بالس اقا قدس يوحنسوي مستتن چلات بلي كدها هيوتون لمنانونا او يوحنس قدس يوحنسوي بنسئنا غنزب ينين يهات اون ادا كفل كفو شتا يمشت ينين سرام بشتو بسألوت عات افتلووت مساوات يمتا سارق كبور قدوسوي
እኔን ለመባረክ ወደ ወንድሞች ከሐዋርያት ጋራና በልቦናዬ ውስጥ ፍቅር የበዛ ነውና ሰላም የኢየሱስ ክርስቶስ ወዳጅ ዮሐንስ ወልደ ነጎድጓድ ሆይ ሰላም ይገባል። የተባረከ አቡ ቀለመሲስ ራይን ያየ ዮሐንስ ሆይ ታው ጎሎስ ወይ መለኮታዊ ምስጢርን የተናገርክ ለአንተ ሰላምታ ይገባል። የአዲስ ራት ሐዋርያ ዮሐንስ ሆይ በቤተ ምንዳድ ለደረሰብህ መከራ ሰላምታ ይገባል። በትዕግስት የሮምናን ቁጣ ችለህ የሞተውን አስከርን ያስነሳ ዮሐንስ ሆይ ሰላምታ ይገባል። ከደቀ መዝሙር አብሮኮሮስ ጋር የሚያስጨንቅ መከራን የታገስክ ዮሐንስ ሆይ ሰላም ለአንተ ይሁን። ክብርን የተመላህ አንተ ነህና እንደ አንተ ያለስ በምድር ላይም ማን ነው? በምስጋናና በእንቢልታ የቤተ ክርስቲያን የጉባኤዋ መሪ ዮሐንስ ሆይ ሰላም ለአንተ ይሁን እያልኩኝ እነሆ እኔ በምስጋናና በማህሌት አደንቅሃለሁ። እውነተኛ የመለኮት የክርስቶስ ወዳጅ የሆንክ ጻድቅ ዮሐንስ ሆይ ሰላም ለአንተ ይሁን። እነሆ ቅድስት ቤተ ክርስቲያን በበዓል ዕለት በምስጋናና በማህሌት አንተን ታመሰግናለች። ቅዱስ ዮሐንስ ሆይ ሰላም ለአንተ ይሁን እያልኩኝ ስምህን ስጠራ የመልክህን ደሞ ድምግባት ምን ያምር! የስምህ ሳጠራር ምን ይጣፍጥ! የእግዚአብሔር ወልድ እናቱ ባለሟል ዮሐንስ ሆይ በዘጠኙ ሊቃናት ምሳሌ ሰላምታ አቀርብልሃለሁ። ምስጋናዬ ተቀብለ ዋጋ ያልተከፈለበት ክብር አድለኝ ወይም ስጠኝ። ቀዳማዊ ቃል ስጋ ሆነ በእኛ ማደረ ያልክ ከፍ ያለ የተዋህዶ ሰማይ ምጥቀትን መጥቀ የወጣ ንስር የተሰኘ ዮሐንስ ሆይ ሰላምታ ይገባል። አራተኛውን ወንጌል የጻፍክ ዮሐንስ ሆይ ኮል የተባለ የምስጋና መዓዛ በሰው ሁሉ አፍንጫ በጎ በጎ ሸተተ። ሰላም ለከ ወልደ ነጎድጓድ ዮሐንስ ሆይ ሰላም ላንተ ይሁን። አቡ ቀለመሲስ ዮሐንስ ሆይ ሰላም ላንተ ይሁን። ታጎሎስ ዮሐንስ ሆይ ሰላም ላንተ ይሁን። የጌታ ወዳጅ ዮሐንስ ሆይ ሰላም ላንተ ይሁን። ንጹህ ድንግል ዮሐንስ ሆይ ሰላም ላንተ ይሁን። ወንጌላዊ ዮሐንስ ሆይ ሰላም ላንተ ይሁን። በኢየሱስ ክርስቶስ አጠገብ የተቀመጥክ ዮሐንስ ሆይ ሰላም ላንተ ይሁን። ኦ አምላከ ቅዱስ ዮሐንስ አቤቱ የቅዱስ ዮሐንስ ወልደ ነጎድጓድ አምላክ ሆይ እኔንና ማኅበረ ሥላሴ እኔንና የቅዱሳን ዝክር ባሮችን ከመከራ ሥጋ ከመከራ ነፍስ ዘወትር በየጊዜውና በየሰዓቱ አድነን ጠብቀን። እንዲሁም ይህንን የላከችልን ወለተ ኪዳንን ጠብቅልን ይቅር በለን። አምላካችን የቸርነቱን ሥራ ታሰራን ዘንድ ስናነብ የጎደለውን የነጠበው በአፈ መላእክት ሞልተ ትቀበለን ዘንድ በአንድነት ሁነን ቅዱስ የሆነውን ስምን አባታችን ሆይ እንላለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምፅ የምትሰሙ ሁል ጊዜም ለምእመናን ሁሉ ሸር እንድታደርጉ በሐዋርያው በቅዱስ ዮሐንስ ወልደ ነጎድጓድ ስም አሳስባችኋለሁ፣ እማጸናችኋለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ መልከ ጼዴቅን ገድል በስላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በጥር አራት ቀን የሚነበብ የአባታችን የአቡነ መልከ ጼዴቅ የገድል ይህ ነው። ጸሎት በረከቱ ከእኔና ከእናንተ ከቅዱሳን ዝክርና ከምእመናን ጸንቶ ለዘላለሙ ይኑር፣ አሜን። አባታችን መልከ ጼዴቅ ቀንጡራር በተባለ ገዳም ሳለ
የጌታችን የመድኃኒታችን የኢየሱስ ክርስቶስ ከድንግል ማርያም መወለዱን የማያምኑ ሰዎች መጡና እንዴት እግዚአብሔር ከሴት ተወለደ ትላላሉት? አባታችን መልከ ጼዴቅ መልሶ በእውነት አስቀድሞ ቃል ከአብ ተወለደ ዳግመኛ ከድንግል ማርያም በስጋ ተወለደ ላለው ከተወለደ በኋላም የእናቱ ድንግልና ሳይለወጥ ተገኘላለሁ አላቸው። በዮሐንስ ወንጌል ምዕራፍ 1 ከቁጥር 14 እነሱም እኛስ እግዚአብሔር አንድ ብቻ የማይዳሰስ እሳት ነው ከሰማይ አልወረደም ሁሉንም ያያል እርሱ ግን አያይቱም መጽሐፍም እግዚአብሔርንስ ከቶ ያየው የለም ይላል በዮሐንስ ወንጌል 1:18 ሙሴም አምላካችሁን የሚያቃጥል እሳት ፍጻሜ የሌለው ነው ብሏል ይህስ የመሰለውን ሁሉ ይሉት ነበር ከነቢያት መጽሐፍትንም በመለኮቱ አንድ መሆን የሚያነሳውንም ምስክር እየጠቀሱ ብዙ ተከራከሩት አባታችን መልከ ጼዴቅ የሙሴን ኦሪትና የነቢያትን መጽሐፍትን ታምናላችሁን አላቸው እነሱ አሁን እናምናለን አሉት እርሱም እንኪያስ በኦሪት ሰውን በመልካችን እንደ ምሳሌያችን እንፍጠር ያለውን ስሙ ሰውን እንፍጠር ያለው አብ ስለራሱ ነው በመልካችን ያለው ስለወልድ እንደ ምሳሌያችን ያለው ስለመንፈስ ቅዱስ ነው አንድ አካል ብቻ ቢሆንማ ሰውን በመልኬ እንደ ምሳሌ ልፍጠረ አይልም ነበርን ዘፍጥረት 1:26 ዳግመኛም የሰናኦር ግንብ ወይም ህንጻ ባፈረሰበት ጊዜ ኑ እንውረድ የሰው ልጆችን ቋንቋ እንደባልቃለው አንድ ብቻ ቢሆንማ ልውረድና ቋንቋቸውን ልደባልቀው አይልም ነበርን ዘፍጥረት 11:6 ዳግመኛም ሶስቱ ሽማግሌዎች በአብርሃም ቤት ዘንድ ተስተናገዱ አብርሃም ጌቶቼ ወደ አገልጋያችሁ ወደ አብርሃም ቤት ግቡ አላቸው ከእግራቸው በታች ወደቀ ሰገደላቸው እነርሱም አንዱ ነገሬን ከወዳጄ አልሰውርም የሶዶምና የጎሞራን አገሮች ሰዎች እደመስሳለሁ አጠፋለሁ አለ ይህን ያለው አብ ነው ወደ ሶዶም የወረዱት ሁለት መላእክት ወልድና መንፈስ ቅዱስ ናቸው አባታችን አብርሃም ከሰው ማንን ጌቶቼ ባለ ነበር ከሰው ወገንስ ለማን በሰገደ ነበር አብ ወልድ መንፈስ ቅዱስ በአካል በስም በግብር ሶስት መሆናቸውን አውቆ ጌቶቼ አላቸው ለእነርሱም ሰገደ እንጂ ለንጉስ እንደሚሰግድ ሰገደ አይባልም በዚያን ጊዜ የእስራኤል መንግስት አልታወቀም በመጽሐፍ ኩፋሌ ለአዳም 40 ቀን ከተፈጸመለት በኋላ ወደ ገነት አስገባ ነው ለሚስቱ 80 ቀን ከተፈጸመላት በኋላ አስገባነት ያለውን ሰማ ዳግመኛም አዳም በኤደን ገነት ውስጥ ሲሰራ ነበር ምግባረንም ሰጠው ዳግመኛም ሄኖክ በሁሉም ላይ አዳኝ ከሰው ልጆች መካከል ተነስቶ አዳኝ ወደ ገነት ወሰድ ነው ዳግመኛም እንዲህ አለ የሳ ቱትንና መላእክትን እናሰራቸው ዘንድ በእነርሱና በልጆቻቸው ላይ በጌታ ፊት በሰይፍ ይቆርጣቸው ዘንድ የፍርድ ቃል ወጣ ሙሴና መንፈሴ በሰዎች ላይ ለዘላለም አይኖርም አለ ዘፍጥረት 5:24 ላይ እንግዲህ ከፊቱ ቃል ወጣ ያለው በእውነት ወልድ ከአብ ዘንድ ተላከ መንፈሴ በሰዎች ላይ አይኖርም ያለው ስለ መንፈስ ቅዱስ በዝንጎች ሰዎች ላይ እንደማያድር ሲገልጽ ነው አዳምን ወደ ገነት አስገባ ነው ያለው አብ ወልድ መንፈስ ቅዱስ ነባቢያን ናቸው ዳዊትም ከቁጣው የተነሳ ጢስ ወጣ ከፊቱም ነደደ ከርሱም ፍሙ መረት አለው ጢስ ወጣ ያለው
سلا منفس قدوس اسات ندد يالون سلا ولد يفهم نبلبال كرسو فلك يالون سلا ابنو داغمن يام اغزابير هياونو عميكي يتمسغننو يدهنتي املاك كف كف على املاكي بدراتين يملسلنيال عليم فيتين فلك عبيتو يا انتن فيت اشالو فيتين كاني اتملس على يمين اغرهن سما عبم بغصو باكال فصوم نو ولدم بغصو باكال فصوم نو منفس قدوس بغص باكالو فصوم نو بحرياتشو عند نو ملكوتاتشو عند نو ዳግመኛም ዋሊያ ወደ ውሃዎች ምንጮች እንደሚናፍቅ እንዲሁ ነፍሴ እግዚአብሔርን ትናፍቃለች ሰውነቴ ሕያው የሆነ አምላኬን ተጠማች መቼ ደርሼ የአምላኬን ፊት አያለሁ እያልኩ ነፍሴን አንተን ተጠማች መዝሙር 41:1 ዳግመኛም አቤቱ ጸሎቴን ስማኝ ጩኸቴንም ከፊትህ ይድረስ ፊትህንም ከእኔ አትመልስ አለ መክብብ 111:2 ዳግመኛም እዝራ እንዲህ አለ ይህ ሰው አልተዋጋቸውም ከባህር ይወጣ ከአፉ የእሳት ፍም ካንደበቱ የእሳት ነዲድ ከከንፈሩም የእሳት ነበልባል ወጥቶ በእርሱ ላይ የተነሱትን እልህን አቃጠላቸው እንጂ አለ እውነት ነው ወልድ የአይሁድን ህዝብ በሶስትነቱ ስም አጥፍቷቸዋልና እዝራ 12:2 ብዙዎች ነቢያት የአብ የወልድ የመንፈስ ቅዱስ የሶስትነቱን ልዩነት ይናገራሉ ስለ አካላቸው ሶስትነትና አንድ አምላክ ስለመሆኑ የሚያቃጥል እሳት ስለሆነ ስለ መለኮታቸው አንድነት ስለ አናኗራቸውና ስለ መንበራቸው ስለ ፍቃዳቸውም አንድነት ስለ መንግስታቸው አንድነት ነቢያት የሚነግሩን ስማ ስለ ወልድ መወለድም በኦሪት ዘፍጥረት ያለውን ስማ እነሆ አዳም ከእኛ እንደ አንዱ ሆነ ያለው አብ ስለ ልጁ የአዳምን ስጋ እንደሚለብስ ስለአወቀ ነው ዳግመኛም የሚረዳው ጓደኛን እንፍጠረለት ያለው ለእርሱ ማደረው የምትሆን ለአዳምም ረዳቱ የምትሆን ማርያምን ከእርሱ እንድን ፈጥረለት ስለአወቀ ነው አዳም ሚስቱን ሔዋን ብሎ ጠራት ትርጓሚው ሕይወት ማለት ነው ዘፍጥረት 2:18 ዳግመኛ ሙሴ ትምህርቴ እንደ ጠል በእርሻ ላይ እንደሚወርድ ዝናብ ጉም በዘበ በበዛቶ ላይም እንደሚወርድ ይወርድ አለ እርሻም የማርያም ስጋ ነው ወደ እርሻ የወረደው ዝናምም በማህፀኗ ያደረው ከእርሷ የተወለደው ወልድ ነው ባዘቶም የመቤታችን ማርያም የስጋዋ ንጽህና ነው ጉም የተባለውም ያከበራትና ያነጻት መንፈስ ቅዱስ ነው ዘፍጥረት 32:2 ዳግመኛም ዳዊት ከሰማያት ዘንበል ብሎ ወረደ አለ ዳግመኛም ነገሬ እንደ ጠል ይወርዳል በመድር ላይ እንደሚወርድ ነጠብጣብም ይወርዳል በዘመኑም እውነት ይወጣል አለ መክብብ 71:6 ዳግመኛም አቤቱ ከሰማያት ዘንበል ብለ ወረድ ዳግመኛም ተእዛዙን ለመድር ይልካል ቃሉም በፍጥነት ይሮጣል መዝሙር 143:5 ዳግመኛም ሙሴ ስለ ልደቱ ሁሉም የእግዚአብሔር ልጆች ጽኑ ነው ይላል ዳዊት ሁለተኛ ስለ ልደቱ እግዚአብሔር አንተ ልጄ ነህ እኔም ዛሬ ወለድኩ አለኝ አለ ዳግመኛም ከንጋት ኮከብ አስቀድሞ ከባህሪ ወለድኩ አለ ዳግመኛም ከአረብ ወርቅ እየገበሩለት ይኖራል አለ ዳግመኛም የኢትዮጵያ ሰዎች በፊቱ ይገዛሉ ጠላቶቹም አመድ ይቀማሉ የተርሴስ ደሴቶች ነገስታትም ግብር ያቀርቡለታል የአረብና የሳባ ነገስታትም እጅ መንሻ ያመጡለታል የምድር ነገስታት ሁሉ ይሰግዱለታል አለ ኢሳይያስ ከእሴይ ስር በትር ትወጣለች ከግንዱም አበባ ይወጣል የእግዚአብሔር መንፈስ በእርሱ ላይ ያርፋል አለ ከሲ ስር የወጣች በትርም ማርያም ናት ከግንዱ የወጣ አበባም ከርሷ የተወለደ ወልድ ነው
በርሱ ላይ ያረፈው የእግዚአብሔር መንፈስ ማርያምን የረዳት መንፈስ ነው ኢሳይያስ 11 ቁጥር 1 ዳግመኛ እነሆ ድንግል ተጸንሳለች ወንድ ልጅም ተወልዳለች ስሙንም አማኑኤል ትሏለች አለ ነብይ እግዚአብሔር ቅዱስ ኢሳይያስ በምዕራፍ 7 ቁጥር 14 ዳግመኛም ህፃን እጁን በእባብ ጉድጓድ ያስገባል የሚነካውም የለም አለ ዳግመኛም ህፃን አባቱንና እናቱን መጥራት ሳያውቅ የደማስቆን ገንዘብ ይወስዳል ኢሳይያስ 11:8 ዳንኤልም ኢየሩሳሌም እስከ ክርስቶስ ንጉስ ድረስ ትታነጻለች አለ ዳንኤል 9:25 ሰለሞንም ወንድሜ እንደ ፌቆንና እንደወጣት ዋሊያ በቤቴ ተራራዎች ላይ እየዘለለ መጣ አለ የቤተልሔም ተራራዎች እስራኤል ናቸው ከርሱም የአማኑኤል ማደሪያ የሆነች ድንግል ማርያም ተገኘች መሐሌ 2:8 ይህ ሁሉ ከመጻሕፍት ምስክር ጠቅሶ ለእኛ ከሃዲዎች እንዲህ አላቸው የአርዮስና የንስጥሮስ የሰባሊዮስም ልጆች ሆይ ይህ ሁሉ ለምን አታምኑም የነቢያት መጻሕፍትንስ ትሰማላችሁ ከድንግል ማርያም የክርስቶስን መወለድ ትክዳላችሁ እናንተ የረከሳችሁ ሰነፎች ልቦናችሁ ድንጋይ ነውን እኛስ የክርስቲያን ልጆች ከመለኮቱ ዙፋን ሳይለይ ከሰማያት መውረዱን ከድንግል ማርያም መወለዱን በዚህ ዓለም መገለጡን እናምናለን በዚህ ሥጋም መሰቀሉን መሞቱን መነሳቱን ወደ ሰማያት ማረጉን ዳግመኛ መምጣቱን እናምናለን ሥጋውንም በመፈተት እንበላለን ደሙንም በማመስገን እንጠጣለን ታምራቱን አየን ምሕረቱንም አገኘን በድንግልና ስለወለደችው ማደሪያው ስለሆነች ለማርያም እንሰግዳለን ኤልያ ከሃዲዎች ይህን ሰምተው እግዚአብሔርን አድንህም እያሉ እየረገሙት ሄዱ እርሱም እናንተ ከሃዲዎቹን እግዚአብሔር አድናችሁ የረከሳችሁ የሰይጣን ልጆች ከእኔ ሂዱ አላቸው ይህንንም ባላቸውም ጊዜ ኤልያ ከሃዲዎች ሀፍረትን ተከናንበው ወደ ቦታቸው ተመለሱ መናገርም ተሳናቸው ያ ጊዜ አባታችን መልከ ጸዲቅ ከከሃዲዎች ከተከራከሩ ከገዳመ ቀን ጦራረ ተነስቶ ወደ ባቱም ገባ የጻድቁ አባታችን የመልከ ጸዲቅ በረከት ረድኤት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ በእውነት ጸንቶ ለዘላለሙ ይኑር አሜን ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ይቅር ይበለን ይዘከረን ለታመሙት ፈውስ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ የእሱ በጎ ፍቃድ ይሁንልን ለበረከት ጻድቁ አባታችን የመልከ ጸዲቅን አንድ ታመራ ነባሉ የአባታችን መልከ ጸዲቅ ጸሎት በረከቱ ከኔ ከናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለም ይኑርና የመውደቅ በሽታ የያዘው አንድ ሰው ነበረ ወደ አባታችን መልከ ጸዲቅ በቀረበ ጊዜም ጋኔኑ ጣለው አንፈራገጠውም አረፋ ማስደፈቀው አስለገገውም ያን ጊዜ አባታችን ቅዱስ መልከ ጸዲቅ ያንን ሰው ይዞ በፊቱ ላይ እፋለበትና አንተ ርኩስ መንፈስ ከዚህ ሰው ላይ ውጣ ዳግመኛም አትግባለው ያን ጊዜም ከእርሱ ወጣ ጋኔኑም ተወው ያ ሰው በአባታችን መልከ ጸዲቅ ጸሎት ፈጥኖ ዳነ ጋኔኑም ለቀቀው እንዲህም አጋንንቱ ከሰው ላይ ያስወጣቸው ነበር ያ ሰው ይህን ታላቅ ታምር አይቶ እጅግ አደነቀ ጤናውንም ስላገኘ ተደሰተ የዚህ ጻድቅ ፈጣሪው አመሰገነው ታምራቱንም ተናገረ ጸሎትና በረከቱ ከኔ ከናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር አሜን አሜን አምላካችን ስም የተመሰገነ ይሁን እኛንም ሁላችንን በእያለንበት ይጠብቀን እንደ ቸርነቱ ነው እንጂ እንደኛ አጥያት ብዛት አይሁን በእውነት ሰላሙን ፍቅሩን አንድነቱን ይሰጠን ዘን በፍቅር ይጎበኘን ዘን የሰላም አምላክ በእውነት ኃይሉን ይሰጠን ዘን ያቀረብነው ጸሎት ልመናችንን ይቀበለን ዘን በአንድነቱን ቅዱስ የሆነውን ስሙን አባታችን ሆይ እንላለን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥተ ሰማያትና
ينتنتنا هاك مسكنا لازل عالمو عمين مبيتا تشكرس دنجي مرام هوي بملاكو بكدوس كده سلام دا سلام نلش علان باسا ليش دنجي لنش بس كاشي نجي لنش عشنا فيك سرنات هوي سلام تا عنانشي قواشال كسي توش ولت ليتش عنشي تورك نش يبات نش في تورك نو تقان يتو مشكرس هوي داسي ورش لولي اكزابر كانشي قاننا كده وددو لجيش كيكي تاچين كبراي تاچين كيسو كرسو زاني كرتنا مرا لمنيلن حاج اتاچي اسرين زان لزرار موامين عند املاك لميو لابلو لنفس كدو زهرم زوترم لزلال موامين عمين املاك اتشين سميته مساقنون يتو دداتشون اي تكبراتش كدوسان ذكرتا كتاتيوج هلاتشو مهنن مثل فيديو شرب مادرق لمي مناني هنس أبل سأريك تادر سولين زين بس عدكو أباتاتي ملكز أريك سمنتك أتشوالن كذيبه مكتل دمو يس عدكون أبونا ملكز أريك انقرلو لنكتر عالن كذيبه مكتل دمو لبركات يس عدكون أباتاتي ملكز أريك ملكان بارلو أباتو تشاتي انتونس مك عرس عبيب سينودانا غبر منفس كدوس سلام لنان تيغون تكلاي مانوس يوستاتيوس زينا ماركوس عرقاوينا ملكز أريك ليبانو سنة كيروس تبار كنزن بزيب كومن بمنس اللبت بوتا نو غروم بوهونا باب بول بمنفس كدوسن نا يتتنانم يزاريم مبيتي بوهونا چبك دست دنگل ماريام سم بعالم يالوم ندهان ممكاتشو كور ملكز أديك هوي يتعفت أن يامار زمارينا وداسيهن آهون جمركو يمياس دنك هايلنم لفز أما لفظم اردان يامين سلام لسن ستك يتببنا يوكات مسارات لهونو سن ستن اقزابير لو ددو لدت سلام تايق قبال مسقانان مزمورن متود ملكس اديكوي كانت باعندنت بكنيم اقوم زند عدلين هلوم سراوس كمي كفلو درس سلام لذكرا سمك اند جدار وطات لتوددنا عند وين الأمارة يا عزنو لبوتشي يمياس دستت لسمه متاسيا سلام لالو يا رب مسكال بميهون بولد مسكال يتسكال كملكس أديكوي يمياس دنك هايلو دقمو انداي غزان لتن كولينيا آوري كمك غزات لجوتشي نس عوطان سلام لس ارتارسكا يونت يقوب أكليلن لتشكم راسهن اندو تاتوش غوفري لما يتايل راسه تأور سلامتا سلام لالو ملكس أديكوي نفسين يسأنا مكرن مكر وندم لتسون يسون تفات بايقزي راسو لمو تاسالفو يسات زند ودوالن سلام لغزكا عينوش مغار رجا لهونوك اندووش انا كاس عاي موت عتي لك لميا برافيت سلام لالو يسوس تاكالات يسلاسي مداريا يمتون ملكز اديك هوي يلا كبري يزمر هوتن يقرب هوتن يمسكانا مسوات جيتاي هوي تقبل سلام لا عزانيكا يا مان يوتش رجوتشنا يقول ما سوتش ممنا نلمنا بشنك لميسامو جروتش سلام لالو بس ارك الناب هاي ما نو تورك يبلسك ملكس اريكوي بمسراك الناب مئرابة بانتي تعمنوتن تلك كميون يفرد بحر بكال كداني هاوت عجو سلام لملاتيك يتودده شتا معزا بروتش لهون وعفنشوتش هنا هبراتشونج لهون وقنشوتش سلام لالو ملكس اريكوي منتاي هونو ييك ارتا بتروتشين أصنع يمدر بدار مو عن بسا ديابلوس بمن قوش مئمن اللي بيمن قروه اللو بيجيزو انو يجوها لنا سلام لكنا افريكا يعلم نقر بعلم فزمو لالتنا قرو عالك ايمتون اياسو ملكس اديكوي تامراتن يادرك مارن ناوتسن يمتافس يرست مدر اگر يروساليم لهزبوچ مادريا تهونن زند اورسن سلام لاسنانيك اندبردو لنطو ترسوچنا عب والمنفس قدوس لما مسجل لكوما اندبت سلام لالو بسماوي تبوتا يكبره ملكس اديك هوي تمرت اوي بكمي قبو قندوچ غارا بمتاس فرا يفرداد دبابايك ان جيزيو بك ان يهاكومن سلام لك عليك يمياس دنقت يعني مسا دمس لهونا دمس اهنا بشتن يوچ بالنجروچين لمي فووس تنفاشي سلام لالو
በኃጢአት ለአነከሰ የዕፀ መስቀል ምርኩዝ ይሁን ከአንተ መልከ ጻድቅ ሆይ ከመፍገምገምና በኃጢአት ድድ ከመወደቀ ወዳጅን ጠብቀኝ በየጊዜው ከስጦታ ድምጽ አሰማኝ ሰላም ለጉሬከ የዓለም ወይን መጠጥን ለናቀ ጉሮሮ እና ትዕግስት ለመሸከም ላዘነበለ አንገተ ሰላም ላለው መልከ ጻድቅ ሆይ ከፈጣሪ ዘንድ ስልጣንን ያዘ ያበበልን የወይን ቦታዎች እንዳይጠፋብን ትንሽ ቀበሮች መናፍቃን ከሃዲያንን ታጠምድልን ዘንድ ሰላም እበል በነጭ ግምጃና በቀይ ግምጃ ከመሸለም ለሸሹ ለራቆ ተከሻዎች ሰላም ላለው ስድስቱን ቃላተ ወንጌልን የጠበከ ክብር መልከ ጻድቅ ሆይ ሃያላን የሚሆኑ ሱራፌል ያከብሩዋል የተሾምክ ካህን ያመሰግኑዋል ሰላም ለዘባነከ የመከራን ሸከም ለተሸከመና በእምነት በመገረፍ ለቆሰለ ጀርባ ሰላም ላለው ቂም በቀል የማታውቅ መልከ ጻድቅ ሆይ አለቃነት ከተጋድሎ ደብረ ከፍ ከፍ ባለ ጊዜ አንተን የታመኑ ይቅርታን አገኙ ሰላም ለእንግዳከ የታላላቅ ቅዱሳን መቀመጫ ማደሪያ ለሆነ ጭንህና ለደረት ሰላም ላለው በቅድስና ሀብት የክብር መልከ ጻድቅ ሆይ እንደሚቀዳ ሽቶና እንደ ከርቤ መዓዛ የቅድስና ሽታ በፍጥረት አፍንጫ ሁሉ ይሸታል ሰላም ለአዳዊከ የልዑል ክርስቶስ እጅ በመስቀል ላይ እንደ ተዘረጉ ለልመና ወይ ለጸሎት ለተዘረጉ እጆች ሰላም ላለው ኃይልና ድንቅ ተአምር የምትሰራ ኃይለ መልከ ጻድቅ ሆይ ከሚያቃጥል ሲኦል ከውስጡ በገባህ ጊዜ ከጠበታው ከዝናም ቅዝጋዜ ይልቅ በጸሎት እንዴት ቀሰቀሰ ሰላም እበል ለሁለቱ ጡንቻዎች የከበረ የመንፈስ ቅዱስ በውስጡ ባለ ለክርን ሰላም ላለው ባለ ስልጣነ መልከ ጻድቅ ሆይ በዚህ በአንተ ስልጣነ በተገዳዳሪዎችን የንስጥሮስ ወገኖች እነሱ ቀጥፋት ባህር ውስጥ ፈጽሞ ይጥለቁ ሰላም ለእመትከ የፍቅርና የህግ ምሰሶን ለሚሰፈር ለክንድህና የሚስጥር ስጦታ ለህዝብ ለሚሰጥ ለመሃል እጅ ሰላም ላለው መልከ ጻድቅ ሆይ የረድኤትህ ጠል በሰውነቴ ግምጃ ላይ በየ ጧቱ ሁሉ ፈጽሞ አሳደር ይቅርታ ለሀገር ሁሉ ይድረስ ሰላም ላጽብኢከ ህብራቸው የበረዶ ህብር ለሚመስል ጽፍሮች ሁሉ እና ለጣቶች ሰላም ላለው መልከ ጻድቅ ሆይ ወደ አምላክ ወደ መድኃኒዓለም ለምን የምስራችን መለከትና የደስታ ድምጽ ባዘን በአዘንተኛው ዓለም ውስጥ በቃል ኪዳን ይሰማ ዘንድ ሰላም ለገቦከ ከመስቀል አልጋ ላይ ለተኛ ወገብህና በበረከት እንጀራ ለውዘ ሆድ ሰላም ላለው በአብ በቃሉ ፊት የምትኖር መልከ ጻድቅ ሆይ አምስቱ ውሾቹ ለመግደል በተጣሉ ጊዜ ካንደበት ሰገባ የቁጣ ሰይፍ ይመዘዝ ሰላም ለልብከ ይቅርታና የረህራ ይሄ መዝገብ ለሆነ ልቦና ከጽኑ ቂምና በቀል ውጭ ለሆነ ኩላሊቶች ሰላም ላለው የልዑል ክርስቶስ ሐዋርያ መልከ ጻድቅ ጴጥሮስ ሆይ አዲስ የሆነ የወንጌል ስርዓትን ለልጆች አስተምረን አንተ ኃይል አለህና የመንፈስን ኃይል ስጠን ሰላም ለ ህሊናከ የዓለም አሳብ ለማያስብ ህሊና ሰላም ላለው በክርስቶስ የፍቅር እሳት ለተቃጠለ አንጀት ሰላም ላለው መልከ ጻድቅ ሆይ ነፍሴ መልካም ዜናን ምስራችን አብስረኝ ትልሃለች ከእኔ ጋር ትኖር ዘንድ ከዓለም ተሰዳልና ሰላም ለነዋይ ውስጥከ ውስጥከ እብል ለውስጥ አካሎችን የአካላት ሁሉ መጋዣ ለሆነ አንብርተ ሰላም ላለው በበረሃ በዱር የምታደር መልከ ጻድቅ ሆይ ችሎታ ባለው በረዳትነት ጋሻ በጥልና በመገዳደል ጊዜ ልጆችን ሰውረን ሰላም ለሐቄከ የደስታ ቅንነት ለታጠቀው ገብህና የሟች ስጋ ምሰሶዎች ለሆኑ ጭኖች ሰላም ላለው የበደልን ግድግዳ የምታፈርስ ንጹህ መልከ ጻድቅ ሆይ የእውነት መስቀልን ታምኜብሃለሁና ከጠላቶች ፊት እንኳን ሰውረኝ ዘንድ ሰላም ለአብራኬከ ለሰማይ አምላክ ስግደትን በግልጥ ለሚያቀርቡ ለእግሮችና ጉልበቶች ሰላም ላለው መልከ ጻድቅ ሆይ የአዝመራ ስንዴ ጎድሎ እንዳይሆን ከልቤ እርሻ ላይ ደግሞ በቅሎ ፈጽሞ አድጓልና እንክርዳዱን ንቀል ሰላም ለሰኳናዊ ከለ አዘውትሮ ለማስተማር ለተመላለሱ ጫማዎችና በፍቅር መንገድ ለሚሄዱ ተረከዞች ሰላም ላለው ሃይ ያለ መልከ ጻድቅ ሆይ
ትሩፈ መገባር ሆነሃልና አይላፍ በሆኑ መንጋዎች ላይ ደሞ ማረፊያ ካደረከው ታሳረፈኝ ዘንድ ተማጸንኩ። ሰላም ለአጽብኢከ አስቀድሞ ከእግር ግንድ ላይ ለበቀሉ አስር ጣቶችና ጥፍሮች ሰላም ላለው የከበርክ መልከ ጸድቅ ሆይ በየማግስቱ ለምንሃለው ፈጽሞ ጠላቶችን ስማቸውን ትደምስ ዘንድ ደሙ በፈሰሰ በክርስቶስ አምልሃለው። ሰላም ለቆምከ እንደ ዘንባባ ዛፍ ለአማረ ቆመትህና ከፀሐይና ከጨረቃ ለሚበረ ፊትህ መልክ ሰላም ላለው ብርቱ የሆንክ መልከ ጸድቅ ሆይ ትእዛዝ አለህና የእሳት ሐዘን ወደ አቃጠል ወደ እኔ በቸርነትህ በደስታ ውሃ ይፍሰስ። ሰላም ለጻተ ነፍስ ከመዓዛው ሽቱ ለሆነ ለበድነ ስጋና በአምላክ በክርስቶስ ፍቃድ ለነፍስ መውጣት ሰላም ላለው ሁከትና ጠብ የተዋብክ ንጹህ መልከ ጸድቅ ሆይ ልጅን ከካሃዲ መልክ እጅ አድነኝ አንተ ብቻን የተባረክ መንኩሴ ነህና። ሰላም ለግንዘተ ስጋከ በፈሰሰ የሽቱ ግምጃ ወንድሞች ለገነዙት ለስጋ ግንዘት ሰላም ላለው ለተሾሙ አባቶች በላይ የተሾሙ መልከ ጸድቅ ጌታዬ ሆይ የህይወት አምላክ የምህረት ደጁ በቃል ኪዳነ ፈጥኖ ይክፈትልኝ። ሰላም ለመቃብርከ በተወደደና በተመረጠ በይቅርታው ደብር ላይ ላለ መቃብርህና ከጽድቅና ነፍስ ጋራ ለተባበረ ፍልሰትህ ሰላም ላለሁ። ኃያል መልከ ጸድቅ ሆይ ፈጽሞ ባመሰገነ በፍቅርህ ወይን የህሊናን አቅም ሰከረ ለእኔ ዋጋ ክብርን አብዛልኝ። ሰላም ለተመሰገነ መልክ የሰላምና የፍቅር እጅ መንሻን በአዲስ ህሊና እጅ አቀርባለሁና ንጹህ መልከ ጸድቅ ሆይ ወዳጅን ከበደልና ከርኩሰት በተለየ የቃል ስልጣን ቀድሰኝ አክብረኝ። አንተ የካህናት አለቃ ነህና ሞገስና ክብርም አለህና ና ሀቤ ያዘኑትን የሚያስደስት እጹብ ድንቅ የሆነ ብዙ ተአምራትን ቃል ለመስማት የተሰበሰብነውን ተባርከን ዘንድ አባታችን መልከ ጸድቅ ሆይ ወደኛና አንተ በእውነት የክርስቶስ ሐዋርያ ነህና ሰላም እብል ለደብረ መድኃኒት ለቅድስት ድንግል ደብረ መድኃኒት ሰላም እንላለን። በውስጧ በምንም ያልተደረገ ተደርጓልና የምሕረት ኪዳንን የተቀበልክ ብፁዕ መልከ ጸድቅ ሆይ ትሁት የሆነ የሰውን ስጋ የሚበላ ምድር በኪዳን የሞት ሰውን አጽም ፈጽሞ እንዳይበላት ሰላም ለከ መልከ ጸድቅ የታመነ የክርስቶስ ሐዋርያ መልከ ጸድቅ ጴጥሮስ ሆይ ሰላም ላንተ ይሁን። የምድር አሕዛብ በብረት በትር ተጠብቅ ዘንድ የስልጣን ሀብት ትሰጠን ዘንድ ሰላም ለከ መልከ ጸድቅ ሆይ አነ በወጣ ጊዜ ሁሉ ስለ አንተው መቶ ጊዜ በመገረብ ሰላም ላለው የጥፋትን ቀን ድንገት በተጣልልኝ ጊዜ ያን ጊዜ የረዳት ጋሻ ሁነኝ። ሰላም ለከ መልከ ጸድቅ ወይ ሰላም ላንተ ይሁን። የጽድቅ ምንጮችን የእኛን ወይን ሰውነት በዘመኖቹ ሁሉ አዘውትሮ ያጠጧት የሃይማኖትን ፍሬን ታፈራ ዘንድ ሰላም ለከ መልከ ጸድቅ ወይ የልቦናችንን መቅረጽ ላይ የምግባርና የገል መብራትን ታኖር ዘንድ የወንጌል ልጆችን እንማልዳለን አንተ ኃይልን የምትሰራ ነህና። ሰላም ለከ መልከ ጸድቅ ወይ ሰላም ላንተ ይሁን። ከልቦናችን እርሻ ላይ የእሾህና የኃጢአት እንክርዳድን ትነቅል ዘንድ ስልጣንን ከአምላክ ዘንድ ያዝ ተቀበል አንተ የርኅራኄ ሀብት ነህና። ሰላም ለከ ፍቅርን የተመላ መልከ ጸድቅ ሆይ ሰላም ላንተ ይሁን። ከእንድርያስ ጋር ፈጽሞ በየጠዋቱ ጎብኘን የሚስጥር እንጀራን ትመግብ ዘንድ ሰላም ለከ መልከ ጸድቅ ቸረሮሩ መልከ ጸድቅ ሆይ ሰላም ላንተ ይሁን። የአብ በኩር በወጣ ጊዜ ወደ ሰርጉ ቤት እንደ ሙሽራው ቤት ጥበብን የተመላ መልከ ጸድቅ የሚያስደነገድ የደስታ አገሮች አግባን የጌታችን የመድኃኒታችን የኢየሱስ ክርስቶስ ወዳጁ መልከ ጸድቅ ሆይ ከመከራ ስጋ ከመከራ ነፍስ ጠብቀን። የቅዱስ መልከ ጸድቅም ምልጃና ጸሎቱ ረድኤትና በረከቱ መጽሐፍ ቀዱን ገድሉን ካነበብን ከሰማን ካሰማን ከሁላችን ከህዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ለሀገራችን ሰላሙን ፍቅሩን አንድነቱን እግዚአብሔር ሰላሙን ይመልስልን። ለታመሙት ለታመምኑ እግዚአብሔር ፈውስን ይላክልን ይላክልን። ለታሰሩት መፈታትን እግዚአብሔር ይላክልን። በአንድነቱንን ቅዱስ የሆኑን ስሙን አባታችን ወይ እንበል። አባታችን ወይ በሰማያት የምትኖር ስም ይቀደስ፣ መንግስት ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መልክ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ
በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ የቅዱሳኑ በረከት የበለጠ እንዲያድርባችሁ ሼርና ላይክ በማድረግ ለዓለም ታደርሱ ዘንድ በቅዱሳኑ ስም ጠይቃችኋል። ከዚህ በመቀጠል ደግሞ ስንክሳር ዘወርሐ መጋቢት አራት ቀን የሚነበበውን በስላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መጋቢት አራት በዚች ቀን የአይሁድ ተሳታፊዎች ስለሚባሉ ክፉዎች ሰዎች በአሞር ደሴት የአንድነት ስብሰባ ሆነ። እነርሱም የከበረ የፋሲካን በዓል በነሐስ በኔሳን ወር ማለት በሚያዝያ 14 ቀን ከአይሁድ ጋር ያከብሩ ነበርና ሰኞ ቢሆን ማክሰኞም ቢሆን ወይም ረቡዕ ወይም ሐሙስ ወይም አርብ ቀን ወይም በቅዳሜ ሰንበት ከአይሁድ ጋር ያከብሩ ነበርና የደሴታቸውም ኤጲስቆጶስ አወገዛቸው፣ ግን አልተመለሱም። ስለዚህም ወደ ሮሜ ሊቀ ጳጳሳት፣ ወደ ዲሜጥሪዮስ፣ ወደ አንጾኪያ ሊቀ ጳጳሳት አባ ሰረባሞን፣ ወደ እስክንድሪያ ሊቀ ጳጳሳት ወደ አባ ድሜጥሮስ፣ ወደ ኢየሩሳሌም ኤጲስቆጶስ ወደ አባ ሲማኮስ መልእክት ላከ። የእነዚህም ሰዎች ስህተታቸውን ነገራቸው። አራት ሊቃነ ጳጳሳት ከእነርሱ እያንዳንዳቸው የከበረ የፋሲካ በዓልን በእሁድ ቀን ካልሆነ በቀር ከአይሁድ በዓልም በኋላ ካልሆነ በቀር አታደርጉ የሚል መልእክትን ላኩ። ይህንን ትእዛዝ የሚተላለፈውን ከምእመናን እንዲለይ አወገዙ። በዚህ ጉባኤ 18 ኤጲስቆጶሳት ተሰብስበው እነዚህንም ሕግ ለዋጮች አቅርበው የሊቃነ ጳጳሳቱን መልእክቶቻቸውን በፊታቸው አነበቡ። ከእነርሱም ክፉዎች ምክራቸውን የተመሉ አሉ፣ በስህተታቸው ጸንተው የቀሩ አሉ። ረግመውና አውግዘው ከምእመናን ለዩአቸው። አባቶቻችን ቅዱሳን ሐዋርያትም የክብር ባለቤት ጌታችን ኢየሱስ ክርስቶስ የተነሳበትን ዕለተ ፋሲካን ያለ እሁድ ቀን የሚያከብር እርሱ በዓላቸውን ከአይሁድ ጋር ተሳታፊ ነውና ከምእመናን ይለይ ብለው እንዳዘዙ እንዲሁ የፋሲካ በዓል በዕለተ እሁድ እንዲከብርና ሕጉም ጸንቶና ተወስኖ እንዲኖር ተሠራ። እግዚአብሔር ከሰይጣን ስህተት ይጠብቀን። በተጋድሏቸውና በትሩፋታቸው ደስ ባሰኙት በቅዱሳን ጸሎትም ከወጥመዶችና ከሽንገላውም ያድነን ለዘላለሙ አሜን። በዚችም ቀን የከበረና የተመሰገነ መኮንን የሃኑሊዮስ የጵንፍልያ አውራጃም ብርግያ በምትባል ከተማ በሰማዕትነት ሞተ። ይህንንም ቅዱስ ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ስለ መውደድና እርሱንም ስለ ማምለኩ ዲዮቅልጥያኖስ ተልኮ የመጣ ብሪኒኮስ የተባለ መኮንን ያዘው። መኮንኑም ፊት በቆመ ጊዜ ምስጋና ይግባውና የጌታችን የኢየሱስ ክርስቶስን ሃይማኖት ከፍ ከፍ ባሉ ቃላት አብራርቶ ገለጠ። ብዙ ምስጋናዎችንም ለእግዚአብሔር አቀረበ። የረኮሱ ጣዖታትንም ረገማቸው። መኮንኑም በእንጨት መስቀል ላይ ይሰቅሉት ዘንድ አዘዘ። ስለ ከበረ ስሙም ምስክር ይሆን ዘንድ ስለ አደለው ምስጋና ይግባውና ጌታችን ኢየሱስ ክርስቶስን አመሰገነው። ከዚያም ምስጋና ይግባውና በእግዚአብሔር እጅ ነፍሱን ሰጠ። ጸሎትና በረከቱ ከኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ
የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበልን እንደ ቸርነቱ ነው እንጂ እንደ እኛ ኃጢአት ብዛት አይሆን። በአንድነቱንን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁ የቅዱሳን ዝክር ተከታታዮች በድጋሚ እንኳን ለዐቢይ ጾም በመጀመሪያ ሳምንት ለሁለተኛ ቀን በሰላም አደረሰን፣ በሰላም አስጀመሩ፣ በሰላም ያስፈጽመን። ውዶችዬ በእውነት የጀመርናትን ቤተ ክርስቲያን እንድንጨርስ ሁላችሁም እጃችሁ እንድዘረጉ፣ እንደዚሁም ደግሞ ሁሌም እንደመላችሁ ከጾም የሚሰበሰበው ለድሆች ለምስኪኖች እንረዳለንና የቁርሳችሁን የምሳችሁን ከኔ ጋ ነው እንግዲህ የምትልኩልኝ ማለት ነው። ለዛ ሰው ይበለን። ይህን ቪዲዮ ግን ሼር በማድረግ አስራት በኩራታችሁን በመላክ እንድትተባበሩን በስላሴ ስም እንጠይቃለን። ናረን ነው ሳለነ ቸርነቱን በጎነቱ ያርቅብን። እመቤታችን በረድኤቷ አትለየን። ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልን። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን ይቀድስልን። ፈጣሪ ከመሰናክል ይሰውርልን። ለፍጻሜ እኛም ደስተውን እያየን ለፍጻሜ ያብቃልን። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። አሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና አቡነ ዘበሰማያት ቀደስ ምገንጻ ምክሰነ ቃልከ በከመ በሰማይ ከሙ በምድር ይሰነዘለ ለዕለትነ ሀበነ ዮድግ ለነ አበሳነ ወጌጋየነ ከመ ንድላ በጸሎተ እምነዝዮ ውስተ መንሱት አላዕርነ እንሆ ባልሐነ እምኩሉ ኩ ስመ እዚያ ገዲ መንግስት ኃይለሰ ያላለም ዓለም በሰላም ቅዱስ ገብረ መልአክ ወዘቴ ማርያም ሰላም ለኪ ድንግል በልና ጊ ድንግሎ ስጋ መግዚር ጽ ሰላም ላይ ብሩታ እንዲማን ሰሩ በቀርጽ እየተበሰስት ኦም ሌተጸጋ ዚያ ርሳሉ የጸል ምረታ ፍቅሮ ኢየሱስ ክርስቶስ ከመስራኤልና ጣዊነ ተመጽነቢ እግዚእነ ኢየሱስ ክርስቶስ ወደ ምስራኤል ክሙ ኃጢአተ ዘገበር ክሙ እስከዚየ አበዌ ካይናት ዋዌ ዲያቆናት አግብርቶ የመበት ምኩን ፍትዋነ ወንጽዋነ የረሴ ንድልዋነ ለመንግስተ ሰማያት ለዛለፈ ስሬት ወለዘ መጽቅበት እግዚኦ መሐረነ ክርስቶስ 12 በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለውቀት የማይሰራ ኃጢአት እግዚአብሔር ይፍታ። እንግዲህ ወደ 20 ዓመቱ ሊሆን ቤተክርስቲያን ፈርሶ እንደምታተኝ ይሄ ቦታ እመቤታችን ሁሉ በኪደተ እግሯ የባረከችው ቦታ ነው። ይሄ ቦታ ጥንታዊ ገዳም እንደመሆኑ ያን ያህል በህዝብ የታወቀና በስፋት የሚነገርለት ቦታ ባለመሆኑ ምክንያት እስካሁን ተዳፍኖ ነው ያለን። እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ያግብ ነው ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ነው ያለ። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ጌታ አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ እርፍ በሉ። ነው እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል። ካሻፕም ለምትፈልጉ የካሻፕ ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም ፔይፓል በፔይፓል መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን
واتساب قطره 00417779774632 درسنجي چاچون يلاكاچو انگري نامسگنا چوالن مالتنو كبري عدللن بتعمل نامسگنا